ወደ ዛሬው ፕሮግራም እንሄዳለን። መምህር ማህረትና ወይዘሮ ቅድስት ባለ ታሪካችን ወይዘሮ ቅድስት እንዴት ነሽ? ሰላም ነው። አይሰማም በዚህ ድምጽ የርቅማድ እስኪ ባክሽን ታጋበይ ትንሽ ወደፊት ማይኮ እንዲሰማ ብዬ ነው። እሺ ደህና ነሽ? እንዴት ነሽ? ሰላም ነው። እግዚአብሔር ይመስገን። ህይወት እንዴት ነው? ጥሩ ነች አይደለም? እሺ እስኪ ወደ ፕሮግራማችን እንምጣና ዛሬ ወደ እርቅማድ መጣሽ? በቤተሰብ ጉዳይ ነው የመጣሽው? በባሌ በልጆችሽ? ልክ ነኝ? ትክክለው። ጥሩ። ከባለቤትሽ ጋራ እንዴት ተገናኛችሁ ከሚለው ወንጀምር? እሺ እስኪ እናውራ። በነገራችን ላይ ባለሽ ይሄንን ፕሮግራም እንዲያዳምጥ ነግሬዋለሁኝ። እሺ በእርግጠኛነት ያዳምጣል ቢያስባለሁ። ካገኘሁት ቆየው ለት እንዳላላቅ ምን ያልሽ አይደል? እስቲ እንዴት ተገናኛችሁ ከሚለውን ጀምር። ተገናኘን የሱ ጓደኛ እና ሚስቴው የጓደኛው ሚስት የጓደኛናት እሱ ነው ስታውቀው። የጓደኛው ሚስት እሱ የጓደኛው ሚስት የእህትሽ ጓደኛ ቻቷውቃችሁ? እንዛኔ ታውቀው። እሺ እንዛኔ ታውቀው ነው። ከዛኔ በቤተሰብ ችግር ለብቻ ነበር ያለሁት እና ያ ሰውዬ እሱን አግብቼው ወደ ውጭ ሀገር እንደሚሄድ ነበር ያስተዋወቀኝ። በቤተሰብ ችግር ወጥቼ ለብቻዬ ነበር የምኖረው። ኦኬ እሺ። እና በጣም ችግሮች ሲደራረቡብኝ ያስተዋወቀኝ ሰውዬ እሱ አግብቶሽ ወደ ውጭ እንደሚሄድ እና ጅዳ ነው የምትኖሩት መኖሪያ ካርድ አለው። እንግዲህ አነሳሱን ልብ በይልኝ በደንብ በኋላ ማይ ማብራሪያ እንድትሰጪልኝ ስለፈለኩ ነውና የወይዘሮ ቅድስትን የትዳር አነሳስ ተመልከችልኝ። በምን ምክንያት ነው አልሽኝ? በውጪ ነው። እሺ ጅዳ ነው የሚኖረው እዛ ነው የምትኖሩት ብሎኝ አስተዋወቀኝ። ከዛ ግን ጋብቻ ከፈጸመን በኋላ ከሱ ጋር አብረን ስንኖር ጅዳን ራሱ እንደማያውቀው ነው የነገረኝ። አልገባኝም። ቆይ እስቲ መጀመሪያ እንዴት ነበር የመጀመሪያ ጊዜያችሁ? ከመጋባታችሁ በፊት ለየብቻችሁ ነበር የምትኖሩት? እኔም ለብቻዬ ነው የምኖር። አንገናኝም። እኔን ጠሩኝ። ሰውዬው ባላውላያ ነው፣ በቃ ያውን ያስተዋወቀን ሰውዬ ማለት ነው። ውቃቢ ያለበት እዛ ስንሄድ ነው። እሺ። እና እሱን አስተዋውቆን ውጭ ሀገር ነው የምልከሽ፣ እሱን አግብተሽ ጅዳ ሀገር ነው ጅዳ ይዞሽ ይሄዳል አለኝ። ከዛ ብዙም ማለት እኔ የውጭ ነገር ብዙም አይመቸኝም ነበረ። እኔ አልሄድም፣ እዚሁ ነው ሰርቼ መብላት የምፈልገው ስለ ችግር የለም እዚህም እኔ ሱቅ ከፍትልሻለሁ አለኝ። በአጋጣሚ ከእሱ ጋር ሆነ ሱቅ ከፈቱልኝ፣ የቤት እቃ ቁሳንቁስ ነው ከፈቱልኝ። እሱን እየሰራው እያለ በመሀል እሱ መጣና ተጠራሁኝ ነይ ተብዬ ማለት ነው። እዛ ቦታ ሲሄድ ያ ተባለ ጥሩ ነው አሉ። በቃ ትሁን ይመቻል አሉት። አዎ ይመቸኛል አለ። ተጋባ፣ አብረን መኖር ጀመርን። እስከሚመጣ ድረስ እቃችሁ አንድ ላይ ይሁን ተባለ። አብረን ገባን። አንድ ቤት እየኖረን እያለ ለበዓል ነው እንደዚህ ክረምት ላይ ሲመጣ፣ እንዴ ጅዳ ነው የምኖረው አላልከኝም እንዴ? እና መቼ ነው እንትን የምትለው? እኔ ጅዳ እንኳን ጅዳ ልኖር እኔ ፓስፖርትም የለኝም። እውነቱን ነገረኝ። በቃ ከዛ ፊት ግን ጅዳ እንደሚኖር ውጭ ሀገር እንደሚኖር በትክክል ነግሮች ነበረ? እሱ አልነገረኝም። የነገረሽ ጓደኛው ነው? ጓደኛው ነው የነገረኝ። ኦኬ። ጓደኛው እንደዚህ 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 ብሎኛል ብለሽ ቀድመሽ አልጠየቅሽውም ነበረ? አብራችሁ ጊዜ አላሳለፋችሁም ነበረ? ያው ይጋብዘኛል፣ እንወጣለን፣ ተገባብዘን እንመጣ። ምንድን ነው የምታወሩት በዛን ጊዜ? ምንም በቃ እኔ ብዙም እንዲህ እንትኑ ስለሌለኝ ድፍረቱ እንዴ የት ነው ግን እንትን የምትለው? አሁን የምኖረው ጋምቤላ ነው ለስራ የሚሄደው አለ። የዛሬ ስንት አመት ነው ይሄ ሆነው? 10 አመት እንደዚህ። የዛሬ 10 አመት አካባቢ። ጥሩ። እሺ ከዛ ከገባ በኋላ ነው አሁን እቃው እኔ የቤት ኪራይ ስኖር ብቻዬን መኖር አልቻልኩኝም። የቤት ኪራይ ያለቀ ለባለ ብዙ ነገር እንትን ሲል በቃ ለምን እቃው አንድ ላይ ሆኖ አንድ ቤት አይኖርም አለኝ ወንድምየው፣ ወንድሙ ልጅ ማለት ነው። ስለዚህ ደስ ይለኛል አልኩኝ። ቤቴን ባዶ ስለነበረ ምንም እቃ የለውም። የእሱ ቤት የእሱ እቃ መጣ፣ እኔ ቤት ገባ። ከዛ ለበዓል ክረምት ላይ ሲመጣ መጣ። ከዛ እንትን እንደዚህ እንደዚህ አላላችሁኝም እንዴ ብዬ ስለው አረ እኔ እንደዚህ ማን ያለሽ አለኝ። እንደዚህ ብሎኛል ጓደኛ። እኔ እንኳን ጅዳ ልኖር እና ፓስፖርትም የለኝም። ይሄ ከተጋባችሁ በኋላ? ከተጋባን ከገባ በኋላ ነው። ከዛ በቃ ይሄን በዓል ሲመጣ ጥሩ ኑሮ ሲያኖረኝ ምን ሲል ህይወት እንዲኮነች በቃ ለምን ውጭ ምን አስኬድም ጥሩ ኑሮ ነበር የምኖረው። በቃ ኑሮ እዚህ ጋር እንደዚህ የሚጣፍጥ ከሆነ ምን አስኬደኝ ውጭ ምን አስመኘኝ? ምንድነው ጥሩ ኑሮ እንኖራለን ማለት በወቅቱ እንዴት ነበረ? እስኪ ወደ 10 አመት በወቅቱ በቃ ከነበርኩበት ችግር ቤትም ሙልት ተብሎ ስታየው ደስ ይላል። ትዳር ጥሩ ነው፣ ደስ ይላል። እውነት ነው። እናም ቤቴ ሙልት ተብሎ ከሰው እኩል ስቆም በቃ ውጭ ምን አስመለከተኝ? ለምንድነው ውጭ የሚሄደው? በቃ እግዚአብሔር ይመስገን አገናኝቶኛል።
የራሴን ህይወት ልምራ በቃ ብዬ ጥሩ ኑሮ እንኖራለን። ቤቴ ተሟላ ነው። ፊልድ ነው የሚሰራው፣ ሰርቪር ነው። ሲመጣ በቃ ከሰሉ ሁሉ ነገር በጎ አይቀር ምን አይቀር ይዞ የሚመጣው። ይህንን ቤቴ የሞላውን ምን አስኬደኝ ውጭ። በቃ ተውኩኝ። በጣም የልጅ ጉጉት ነበረኝ። እኔ ወዲያውን ያረገዝኩት የመጀመሪያዎቹ 10 አመታቶች ቆይ፣ የመጀመሪያዎቹ 1 አመት 2 አመት እንዴት ነበር የምታሳልፉት? አብራችሁ በመነጋገር በመወያየት ሊሆን ይችላል። ፍቅራችሁ እንዴት ነበር? በጣም ጥሩ ሰው ነው። እስቲ በደንብ ግለጪ ያንን ሰዓት ማለት ነው። በቃ እኔ እንጃ፣ እኔ ለኔ በጣም ጥሩ ሰው ነው። ጥሩ ሰው ነው፣ ያልኩትን ያረግልኛል። በቃ ጥሩ ኑሮ የምኖር ሰው ነው። ከዛ በኋላ ቢቢ ትልቁ ተረገዘ። የመጀመሪያ ልጅ ተረገዘ። እሱንም ስወልድ ጥሩ ኑሮ ነው። ወዲያውኑ ነው ያረገሽው? እኔ ወዲያውኑ ነው ያረገዝኩት። የአንደኛ እድሜም ይሄዳል። የልጅ እኔ በጣም ብዙ እንትኑ ነበረኝ። ስንት አመትሽ ነበር ያኔ ስታገቢ? ጃኒ ወደ 30 ምናምን ሆናለሁ ያኔ ስታገቢ ማለት ነው። እሺ፣ አገባው፣ ወለድኩኝ። ጥሩ ኑሮ ነው የምኖረው። ከዛ ከቤቢ ከተወለደ በኋላ ነው በቃ ከግማሽ በኋላ የመጀመሪያው ከተወለደ በኋላ በቃ ከአንድ አመት በኋላ በጣም ጥሩ እንትን አልነበረው። ምን ተቀየረ? በቃ ምኑ ነው የተቀየረው? በቃ ይነጫነጫል፣ ገንዘብ ቶሎ አይልክልኝም። ፊልድ ላይ ሆኖ በወንድምየው ነው የሚደርሰኝ ገንዘብ። በተዘዋዋሪ ሶስተኛ አካል ሁሉ እየደረሰ ነው ገንዘብ የሚደርሰኝ። እና እኔ እዚህ ጋር በጣም ተቸግሬ ብድር ገብቼ ብዙ ነገር እንትን ብዬ ነው የሚደርሰኝ ብሩ። ለምን በራሴ ያተረገው በራሴ ላከልኝ። እኔ እዚሁ አዲስ አበባ ነው ተወልጄ ያደግኩት። እና በራሴ ስም አድርግልኝ አወጣለሁ ራሴ። በቃ እኔ ሌላ ገንዘብ አይደለም የምፈልገው፣ የራሴ የምትልክልኝን ግን በባንክ ላከልኝ ስለ ምን ጎደለብሽ? እና ያ ጣልቃ የገባው ጓደ ወንድምየው ነው፣ የወንድም ልጅ። ከዛ እሱንም ለምን ማላችሁን ሁሉ ለምን ትገባለህ አልኩት። በቃ እኔ ያንተን ቤት አላውቅም፣ ስለ አንተ ቤት ጉዳይ አናውቅም፣ ግን ለምን ቤታችን እየገባ ሁሌ ትበጠብጣለህ? ብሬን በራሴ መያዝ እፈልጋለሁ። ስለ በቃ እሱንም ከእሱ ጋር ሰላም ስትሆኝ ነው አለ። መጨረሻ ጊዜ እንደውም ሳናገረው ምናል ለሁሉም ጸባይ ይኖርሽ ነው ያለኝ። የዛሬ 8 አመት ማለት ነው ይሆናል አካባቢ። እሺ፣ ጸባይ ይኖርሽ አለኝ። በቃ እና በብዛት የምንነጋገረው ትዳር ነው ህይወት ነው ብዬ ገብቻለሁ። አንደኛ ሃይማኖቴን ከጄ ነው የገባሁት። ምንድን ነው የይቅርታና ጸባይ ይኖርሽ ማለት የሚለው ወንድምየው ነው? ወንድምየው ነው ያለኝ። አሚን። ለምንድን ነው እንደዛ የሚልሽ? አሁን ጸባይ ይኖርሽ እነዚህ አይነት መልእክቶች ከባልሽ አይደለም የመጣው፣ ከወንድምየው ነው እኮ። ወንድሙ ለምንድን ነው እንደዚህ ሲልሽ የነበረው? በቃ ለምን እኛ ቤት ትገባለህ? የራሱን ደሞዝ ማወቅ እፈልጋለሁ። ባልና ሚስት ማለት አንድ አካል አንድ አምሳል ናቸው። ስለዚህ በእኛ ቤት አትግባ። እኔ አሁን አንድ ቃል ልፈልግ፣ ይህ ነገር ይገዛልኝ ብል ወንድምየው ነው ፈቅዶ የሚገዛልኝ። ከወንድምየው ውጪ አይገዛልኝም። ከዛ እሱ የመጀመሪያ ሚስት እኔ ሁለተኛ ሚስትክ ነኝ ይለዋለሁ። ለምንድን ነው? በቃ እነሱ የራሳቸውን ቤት እየመሩ ነው፣ እኛም የራሳችንን ህይወት እንምራ። ስለ ሰው ቤት አታስብ፣ ስለ ራሳችን ቤት ልጆቻችን እናሳድግ። ስለ እሱ ግን በቃ ሁሌ በወንድምየው በጓደኞቹ ነው የሚመካው የሚልክልኝ ማለት ነው። አሁን ደሞዝ በተለይ እኔ በጣም ቤታችን የገባው ደሞዝ የሚሰራበትን መስሪያ ቤት እንኳን አላውቅም። አንቺ ስገባ ማለት ነው ስንገባ አሁን መስሪያ ቤቱን አላውቀው፣ ስንት ደሞዝ እንደሚያቀኝ አላውቀው። በቃ የሚሰጠኝም ቤቴን አስተዳድራለሁ፣ ልጄን ይይዛለሁ። ምን እንደሚሰራ ማታውቂም? ሰርቬር መሆኑን አውቃለሁ እንጂ የት መስሪያ ቤት እንደሚሰራ አላውቅም። ከዛ ይህንን ለምን አታሳውቀኝም ስለው ምን ያደርግልሻል? ከዛ እንደዚህ አይነት ግን የፊልድ ሰራተኞች ግን ብዙ ጊዜ ችግር አለባቸው ምናምን ስለው፣ ከዛ ስለ ጓደኞቹ ራሱ ብዙ ጊዜ ያወራልኛል። እኛ ማንም እኮ ብንጠፋ ራሱ አያገኘኝም። ምን ማለት ነው ብንጠፋ አያገኘንም ማለት? በቃ ጸባይ ይኑርሽ። እኔ አሁን በቃ እዛ ጋር ተገዝቼ እንደምኖር ነው፣ በቃ ለልጄ ስል ተገዝቼ እንደምኖር ነው እንጂ ምንም የምታመጪው ነገር የለም አታገኘኝም ነው በቃ ሁሌ የምፈክሩ። ከዛ በኋላ ያው ሁለተኛ ልጄን ወለድኩኝ። እንትና በዛ ያለን በመሀል ላይ ሰላም ተፈጠረ። ኦኬ። በሰላም ሊፈጠር የቻለበት ምክንያቱ ምን ነበር? እንዴት ሰላም ሊፈጠር ቻለ? በቃ አንድ ጓደኛው በጣም ያስቸግረኛል። ምን ያስቸግረኛል ማለት? በቃ አንድ ማገጥ ማለት ነው። አሁን ይሄ ያገናኘን ጓደኛው እንድማገጥለት ይፈልጋል። ያንን ለራሷ። እሺ። ከዛ ያንን በቃ ኃላፊ እንዳልነግረው በጣም ነው የሚወደው። አያምነኝም። ለወንድምየው ጠራውና ነገርኩት። እንደዚህ አይነት ችግር አለ። ቤቱ ያለንበት ቤት የሱ ቤት ነው፣ የዚህ ጓደኛው ቤት የተከራየ ነው ማለት ነው። እና እንደዚህ አይነት ችግር አለ፣ ምን ላድርግ? እሱ እንደዚህ ብለው ላይሰማኝ ይችላል።
ለምን ወሰን አለብኝ ብዬ ስለው እሱም ደንግጦ በዛው ነው የጠፋው። ወንድም ይዮ እሺ አልተቀበለኝም ይመስለኛል እንግዲህ ስነግረው ማለት ከዛ ወንድም ይዮ መጣ። የዚህ ጓደኛ እስቲ ቆይ ታሪክ ልንገር አልኩት። የዚህ ጓደኛ እንደዚህ አይነት ችግር ደረሰባት። የተከራዩት የራሱ ቤት ነው ግን ሰው ያስቸግራታል። እስቲ አንተ ብትሆን በራስህ ቢሆን ምን ታረጋለህ አልኩት። ይሄማ ህይወት ነው አለ። እና ታረጋዋለህ አልኩት። ተወሰና ለወሰናለሁ ቤቱን ለቆ መውጣት ነው ህይወት ነው ተዳር ነው አለ። በቀችን እሺ እኔ የእሷ ግን ያሰበችው በሞባይል ቀርታ እስከነ ድምጹ ልታሰማው ነበር የፈለገችው ብዬ ሰውየውን ታ የራሴን ታሪክ በስቃርጌ ነገርኩት። ለቆ መሄድ ነው አለ። ይህንን እንጂ በማን ላይ ስለሱ በቃ ዝና ሲያወራ በእናትህ ዝም በል ስለሱ ዝና አታወራ አታውቀውም በቃ ንገር አልኩት። የበቀደም የነገርኩት ታሪክ የእሱ ታሪክ ነው ስለው ደነገጠ። ለማን ነው ይሄን ያደረግሽው? ለባለቤቴ። ለባለቤቴ ነገርኩት። ደነገጠ። ከዛ እንደዚህ እናላል አዎ እኔ እናል ተሳቅቄ ነው የምኖረው ስለዚህ ምን ይሻላል ስለ ለቀሽ ውጪያል ባለሽ? አዎ ኦኬ። እዚህ ጋር አንድ ጥያቄ ልጠይቅሽ ነው። ምክንያቱም ከባለቤትሽ ጋር ስነጋገር አንድ ባለቤትሽ ያነሳብኝ ሐሳብ ስላለ ነው። በርግጥ ይሄን ጉዳይ ስትነጋገሩ እንዴት ነበር ያወራችሁት? ምን ነበር እንዴት ነበር ዲቴልስ ነው ወይ ነገርሽው? እያማገጠኝ ነው እያስቸገረኝ ነው ወይም ደግሞ ከሱ ጋር እንደማገጥ እያስገደደኝ ነው የሚለው ድረስ ነው ወይስ በምን አይነት መንገድ ነበር? እስኪ ግልጽ አድርገሽ ንገሪ። ዲቴልስ ነው ነገርሽው። ያንዳንዱ ነገርሽው መልቀቅ አለበት ነው ያልሽው? አላልኩኝ። በቃ ያንንም በጓደኛዬ አድርጌ ነገርኩት። መጀመሪያ ተቀበለ። ከዛ በኋላ ሰላም ተበቃ ተኝተን ነው ስናወራ እንደዚህ ነው በቃ ያ የነገርኩት ታሪክ የራሴ ታሪክ ነው ስለዚህ በቃ ልቀቂያለሁ። ከዚህ ቤት መልቀቅ አለበት ነው እሺ ራሱ ነው ያለው። በቃ እንደዚህ አይነትማ ተጨንቀሽ እየኖርሽ ለምን እስከዛሬ አልነቃ አታምነኝ? በጣም ስለምትወደው ከዚህ በፊት ስነግረው እዛ ክፍለ ሀገር ይያለ ስነግረው እሱን ከመጣ ውጪ ነው ያለኝ። ጓደኛዬ ማጣት አልፈልግም ነው እና ስለዚህ ውጪ ነው ያለኝ። ያንን ስላልከኝ እንዴት ብዬ ታምነኛለህ ብዬ ልንገርህ። ለወንድምህም ልጅ ብነግረው እሱን በዛው ነው የጠፋው። ለይሰናል ለቀቂ ያለኝ ወሰነ። ከዛ ከባለቤትሽ ጋራ ተነጋግራችሁ ለቀቃችሁ? በጣም ጥሩ። ከዛስ በኋላ ከለቀቃችሁ በኋላ የሚኖረው ህይወታችሁ ምን ነበር የሚለውን ነገር ቀጥለን የምናነሳ ነው የሚሆነው። አድማጮች እንግዲህ አንድ ነገር እንድትመለከቱ ነው የምፈልገው። እዚህ ቤተሰብ ላይ በጣም ሰፊ ችግሮችና ሰፊ ጉዳዮች አሉ። ልጆች አሉ። የልጆች ያሉበት ሁኔታ በአሁን ሰዓት ምንድነው? አንቺስ በምን አይነት ሁኔታ ነው የምትኖሪው? ከምንም በላይ ደግሞ ባለቤትሽስ በምን አይነት ሁኔታ ነው የሚኖረው? እነዚህና መሰል ሐሳቦችን በስፋት ያነሳን እስከ 15 ሰዓት ድረስ የምንዘልቀው ነው የሚሆነው። እንቀጥል። ቅድስት ከዛስ በኋላ ምንድነው የሆነው? በቃ ከሱ ቤት ለቀቀን ሌላ ቤት ከዛ ወደ ታች ነው እሱ ተከራይተን ገባን። እዛ ከገባን በኋላ ትንሹ ልጅ እናረከስኩ ስናረከስኩ በሰላም በቃ ወለድኩኝ እግዚአብሔር ይመስገን። ሶልድም እሱ በብዛት አይኖርም ፊልድ ነው ስራው። ጥሩ ነበር በቃ ጥሩ ነበር የምንኖረው። ፊልድም ሆኖ ግን ጥሩ ነው። ጥሩ ነው በቃ ያው በቃ ሁሌም ግጭታችን እኔ ለምን እንደሚስትነት አታየኝም ነው ልህ አለብኝ። ምንድነው እንደሚስትነት አታየኝም ማለት? በቃ የሚስትነት እንትኑ ክብሩን አይሰጠኝም። ምን ያረክሽ ነበር? በቃ ሚስት ሲባል ከሚስት የምደብቃት ነገር የለም ከባል የምደብቀው ነገር የለም። እሱ ኪሱ የኔ ነው ኪሴ የሱ ነው። ግን በብዛት እኔ ደሞዙን አላውቀውም መስሪያ ቤቱን አላውቀውም ብዙ ነገር በቃ በሰው ነው የሚደርሰኝ ብያለሁ። ከዛ እዛም ሰፈር ብዙ እንዲያውቁኝም አልፈለኩኝም ሰፈሩንም ጥዬ ወጣሁ። በፊት የምንኖርበት በቃ ሰው እንዲጀርባና ለጀርባ ሆነ ድምፅ ይሰማል ነገ እንደዚህ ሲጨቃጨቁ አደሩ እንደዚህ ሆነ መባልን አልፈለኩኝም ጥዬ ወጣሁኝና ወደ ሰፈር የመጣሁ እስቲ ትንሽ አድራሽ እንትኑን ምን ቀየረው ብዬ ነው። ከዛ ቤት ለቀቃችሁ? ከዛ ቤት ለቀቀ። ድጋሚ ከሱ ቤት ከጓደኛ ከሚያስቸግርሽ ጓደኛው ከሱ ለቀቅን ድጋሚ ሌላ ቤት ገባሁ። እሺ ከዛም ለቀቅኩኝ ሌላ ቤት ደግሞ እዛው ሰፈር ገባሁ። ለምንድን ነው ከሁለተኛ ቤት የለቀቅሽበት ምክንያት አለሽ ወይስ? ቤቱ አልተመቸኝም። ስላልተመቸሽ ነው? እሺ ከሱ ለቀቅንና ያኛው ሙሉ ግቢ ነው ሙሉ ግቢውን ያስኩኝ። ሙሉ ግቢውን ስንኖር ወለድኩ መጣ ሁለተኛ ልጅን ወልጄ ማለና ራስ ቤቱን ይመጣ። በቃ ካለንቱኑ ምንድነው ፊልድ ሁለት ወር ማን ወደ አራት ወር አምስት ወር ቆይቶ ሲመጣ በፍቅር አንተ ባል የምታደርገው ሚስት የምታደርገውን ሬዲዮኝ ስጠብቀው ገና ሲገባ ልከፍ ያደርገኛል። በቃ አንተ ምንድነው እንደዚህ የሚያደርግልህ ለምን ሰይጣን ይዘኛል ማለት ምን ትመስላላችሁ ምን ትመስያለሽ አሁን አለባበስሽ ምን ይመስላል ገና እየገባ ማለት ገና በቃ ሰው እንደምን አላችሁ ብሎ
አራት ወር በኋላ ማለት ነው። አራት ወር አምስት ወርም ይቆያል። እንግዲህ አራት እና አምስት ወር ሙሉ ከሳት ገናኙ ቆይታችሁ ቆይታን አንተ ፍቅር በቃ ሰላም ይዞ ይመጣል ብለህ ስትጠብቅ ገና ሲመጣ ቆል ይንገፈ ይጥላል። ወልጂ እኔ እንኳን ደስ አለሽ ነው እንኳን ደስ አለን ነው መባባል የነበረብ። ስትወልጂ አልነበረ አልመጣም ወዲያውኑ አልመጣ ያው ስራው ማይፈቅድ የስራው ባህሪ ማይፈቅድ ጥሩ እንደመጣ ግን የመጓጓት ልጅ ለማየት እነዚህ ነገሮች አልነበሩ የለው ሲመጣ በቃ እንት መስላልሽ ማ ጓደኞቹ እየመጡ ነው አብረውት ከፊልድ እየመጡት ወርደው እንኳን ማርያም ማረችሽ ብለውኝ ነው የገቡት። እንዴ በቃ እንግዲህ ምን መስዬ እንደምጠብቀው አላቀም። እህቴ ባጋጣሚ አዲስ ቢጫ ማምጣታልኝ በቃ እኔ ለራሴ ደስተኛ ሆኜ ነው አለባበሴ ምን ይሄ ጥሩ ሆኜ ያለው ብዬ ነው ተጠበቁት። ግን ሲመጣ በቃ ጥሩ ፊት አይሰጠኝም። ያረግልሃል ግን የሚያረግልህ ግን አድርጎ በቃ በልተሽ ተፊው እኔ በጉልበት በግን ያረደልኝ ዘኔ ዘው ነው ማለት ነው። ሳይመጣ ሲመጣ ራሱ ትልቅ ሙከት ነው ይዞልኝ የመጣው። ይዞ መጥቶ አርዱልኝ ግን ቢብሎ ዘገየበል እንት መስላልሽ ምንም አንቺ እንኳን ሁለበት ምንም ይበለሻት መስልኝ በቃ እኔ ያ ምንድነው ከንግግሩ የተነሳ እጨነቃለሁ በጣም ነው የምጨነቀው። ሲመጣ ምን ይለኝው እንዴው ምን እንዴት ሆነን እንደው እናሳልፈው ይሁን ነው መጣ ረፍት አደረገ ሂድ የሚመረቀበት ሰዓት ነበር የሚሰሩበት መስሪያ ቤቱ የሚመረቀበት ሰዓት ነው በጣም አጣዳፊ ስራ ይሰሩ ስራ የሚመረቀበት ጊዜ ነው እሱ ቁጭ አለ እዛው ረፍት ያቺን ፈቃድ አስፈቅዱ አንተ በሚመረቀበት ሰዓት እንዴት ተጠፋለ እዚህ ከኔ ጋር መጨቃጨቅ አምሮክና ለምን እንደው እንደዚህ የምታረጋጋ ምን ነው እንዳልኖር አልፈለግሽም አይደለም በሚመረቀው ሰዓት ላይ ብዙ ሲንሻይን ሲሰራ ያየው ነው ምንትኑ ብዙ ሽልማቶች አሉት ሰርተው ሰራተኛስ መጨረሻ ላይ ብዙ ሽልማቶች ሲሰጥ አይቻለሁ ይሄን ሽልማት ለምን ያመልጣል ለምን አትይድም ለምን በሚመረቀው ሰዓት ተቀራለህ ስለው ቀረ አንቺ ለቤተሰብ አስበሽ ነው እንዴ ያን ነገር ቢያገኝ ብዙ ሽልማቶችን እየሰጠ ነው። እሺ ቀረ ሰይድ ተሰናበተ ከመስራው ላይ ማለት ከመስራቤቱ ተላ አገልግሎት ሰጠ አባረረ አመት ሙሉ ቤት ቁጭ አለ። ኦኬ ግን እስኪ አንድ ጥያቄ እዚህ ጋር ማንሳት ፈልጋለሁ። ትግስት በነገራችን ላይ ኮሙኒኬሽን ላይ የምናነሳቸው ሐሳቦች ይኖራሉ በይበልጥ ባልና ሚስት አብሮ በሚኖሩበት ጊዜ የሚያድርጓቸው የንግግሮች ቃላቶች ላይ የተግባቦት ላይ የሚኖረው ነገር አንዱ የምናነሳበት ሐሳብ ነው የሚሆነው። ከዛ በዘለለ ግን ቅድስት አብራቹ በሚትኖሩባቸው የፊልድ ወቅቶች አሉ። አራት ወር 3 ወር ፊልድ በሚሆንበት ወቅት በስልክ እንዴት ነበር ትነጋገራላችሁ ወይ በሰላም በፍቅር በቤተሰብ ጉዳይ ላይ ታወራላችሁ ወይ በምን ያክል ጊዜስ አንዴ በስልክ ትደዋወላላችሁ እንዴት ነበር ግንኙነታችሁ እሱ ላይ እናውራ። እሺ በቀን 2-3 ጊዜ ይደውላል መሳሳት ፊልድ ላይ ይደውላል። እሺ ይደውላል ግን በጣም በዛ ፊልድ ሲሆን እኮ አልኩ የሚሰጠን ፍቅርና ቢስ ሲመጣ የሚሰጠን ፍቅር አንድ አይደለም። እዛ ሲደርስ በጣም ነው በቃ እንትን የሚል ነው በቃ ሰላምታው ራሱ ቢስ ሲመጣ ግን ያን ሰላሙ የለም ከና ሲገባ ልከፍ ያረጋ አንተ በቃ ጥሩ ነገር ሆነ እየሰራከው ነገር አይጥቡ እንዴው ተጠረጥራለሽ እንዴ ፊልድ ላይ ሌላ ግንኙነት ይኖርዋል እንዴ ተጠረጥራለሽ እሱ ሲጠረጥርሽ ነው አላ ይጠረጥርሽ ምን አይነት እንዴት ነው እስኪ የሚገልጽልሽ ጥርጣሬው በቃ እሱ ዘሁኝ ከዚህ የሚነግሩት አሉ ምን የሚሉት አቀባዮች አሉ ያው በቃ እንደዚህ ያለ የሌለ ወሬ ማለት ነው። እኔን እነዛ ሰዎች ምን ይሉኛል እኔ አንድ ጎረቤቴ አለች እሷ አንበላላት ጥጋብ ነው እንድሚያረቃት ምናምን ይላል ጓደኛው የሱ ጓደኛ ለጎረቤቴ ማለት ነው። ያንቺ ዝም በይ ጣላት ነው በለሽ ለምጣብሽ ዝም በያቸው እሷ ራሱ ስትመጣ ጓደኛ ልኝ ብለን እንድምታወራ አንተ ጓደኞቹ እኮ እንዲናቸው ሁሉ ያለች ተዘረጠጣለች። ግን እኔ ለጓደኞቹ በቃ ለኔ ከሚሰጠኝ ጆሮ ለነሱ የሚሰጣቸው ጆሮ ነው የሚበልጠው። አሃ ሞ የበለጠ የሚሰማው የነሱ ነው። በነገራችን ላይ ከባለቤትሽ ጋራ ስነጋገር አንደኛው ያነሳልኝ ሐሳብ ይሄ ነው እንዳልከ አንተ ቋጣቃት አንተ ጋር መጣ እንደዚህ ስላረክሽ ነው እኔኮ ከሷ ጋራ ሆኜ በላዬ ላይ ወንድ የደረበች ሴት ነች እንደዚህ ነው የተናገረኝ። አሁንም ራሱ እንደዚህ ነው የሚለው በእንደዚህ አይነት ጉዳይ ላይ አንቺ እንጃኒ መምልበል የሆነ ቦታ እኔ እሱም ያቀዋል እኔም እናቀዋለን ይነበከን እዛ ጋር የተወረደው እሱ ነው የተወረደው። ሁሉ ጊዜ እኔን አያምነኝም። ጥርጣሬ አለ እኔ ደግሞ ማታምነኝ ከሆነ በቃ በሰላም መንገድ እንለይ። ልጆቼ ማሳደግ ፈልጋለሁ እኔ ያለ እናት ነኝ ያደኩት ልጆቼ ደግሞ እናት ማጣት የለባቸው ልጆቼን በሰላም ላሳድግበት ተወይም በቃ እሺ
ሰላም ማንፈጥር ሆነ በእውነት ይሄ በቃሻል እምትለኝን ስጠኝና በሰላም መንገድ በፍቅር እንለያይ ነው የምለው። እና መጨረሻ ላይ ነገሩ እየሰደደ ሲሄድ ቀናንቱን እየባሰ ሄደ። ቀናቱ? አዎ እየባሰ ሄደ። እኔ አሁን ከጓደኛዬ ባል ጋራ በጣም ምን እንጃ እኔ በቃ ውስጤ ናት እሷ ስለምታቀው ከጓደኛዬ ጓደኛዬውን እሷ ማለት ነው። እሺ ከጓደኛዬ ከእሷ ባል ጋራ ጠልጥሎኛል። የእሷን ባል አንቆታል። ከእሷ ባል ጋራ ተጥሮሻል? የእሷን ባል አንቆት መንገድ ላይ ምንድን ነው ከሚስት ያለ ጉዳይ ነው ያለው። እንዴት ነሽ መምህርት ምህረት? ደህና ነሽ? በነገራችን ላይ አድማጮቻችን እስቲ ወደ ማይኩ ጠጋ በይልኝ። ዛሬ ባለ ታሪካችን ላይ ቅድስት ብቻ አይደለችም ያለችው፣ አንድ መምህርም አለች። መምህር ምህረት ትባላለች። ጠረጠረኝ የምትያት ከሷ ባል ጋር ነው? ከአንቺ ባል ጋር ጠረጠራት? አንቺስ እንዴት ነው አልጠረጠርሻትም? አልጠረጠርኳት። ሰው ጠግቦ ሳያድር ሌላ ነገር ያደርጋል ብዬ እኔ በፍጹም ልጠረጥር አልችልም። እኔ ከጉርብትና የበለጠ በጣም እንድንቀራረብ ያደረገ እኔ ልጆቿን ስለማስተምር ነው። እሺ የተገናኘነው በትምህርት ቤት ነው እንጂ እኔ የተከራየሁበት ቤት ስትገባ እሷ እኔ ነኝ ቤቱ ላይ ቀድሜ የገባሁት። አላቃትም፣ አታቀኝም። ግቢ ውስጥ ብቻ ግን ትምህርት ቤት ማስተምራቸውን ልጆች አየኋቸው። የዛን ሰዓት ነው ያገኘኋት። እኔ በቃ ትዳር ይኑራት ሰው አላቀውም፣ ባለቤቷ እኔ በአይኔ አይቼው አላቅም። ዛሬም ድረስ በአይን እኔ እና እሱ እንደዚህ ተገናኝተን በፍጹም አናውቅም። የሚገርም ነው። በቃ አንድ ግቢ እየኖራችሁ? አንድ ግቢ እየኖርን። ምክንያቱም ምን ያክል አመት አብራችሁ ኖራችኋል? ከጎረቤቴ ጋር ከእሷ ጋራማ ብዙ አመት ኖረናል። አራት አመት ወይም አምስት አመት ብቻ። ግን ልጇን ማለት ነው ልጇን ኬጂ ዋን ላይ ኬጂ ቱ ላይ ነው የገቡት እነሱ መጀመሪያ ላይ ኬጂ ቱ ላይ ኬጂ ስሪ ላይ ግሬድ ዋን ሶስት አመት አስተምሬዋለሁኝ። ትልቁን ልጇን ማለት ነው። በዚህ ጊዜ ውስጥ ግን አንድም ቀን አባትየውን በአካል አግኝቼው አላውቅም። ትምህርት ቤት ላይ መጥቶ እኔ ክላስ በማስተምርበት ሰዓት ላይ መጥቷል አባትየው ተብዬ ተነግሮኝ ነው ከክላስ ልጆቹ የሚወጡና የሚያናግሩት ለማየት በቃ እንዲህ በቀደደ ምናምን እንጂ ክላስ ጥዬ ወጥቼ ማየት ስላልቻልኩኝ አላየሁትም። ግን በዚህ አጋጣሚ የእሷ ባል እሷን ቅድስትን ከባልሽ ጋር ጠረጠረ። ያ የሆነው እኔ ወልጄ በቃ አራሽ ሆነች፣ ጎረቤት ስለሆነች አረሰችኝ። በጣም እንደ ቤተሰብ ቀረብን። ከልጆቹ ማስተማር የበለጠ በጣም ተቸግረው በምናይበት ሰዓት ላይ ያለህን ነገር ያቅምህን ነገር ምታል ማድረግ ያለብህን ነገር ታደርጋለህ። ማህበራዊ ህይወት ላይ አብረን ሼር አደረግን። በጣም ተቀራረብን። በጣም የሆነ በቃ እንደ እህት ሆና እኔንም አረሰችኝ። ማድረግ ያለብንን ነገር ተጋገዝን እና እኔ ወልጄ ተኝቼ እያለ እንዴት ናት ልጆቹ እንዴት ናቸው ብሎ ባለቤቴ ገብቶ በሚጠይቅበት ሰዓት ላይ አጋጣሚ መጥቶ ነበር ቤት ከፊልድ ማለት ነው ባለቤቷ። ሰላም ብሎ ሲወጣ ቁጭ ብሎ የልጆች አባት ነው ተዋውቀው ብለዋለች ባለቤቴ እንደነገረኝ። ተዋውቆ ምናምን ነገር ሲወጣ ዶክመንት ሊወስድ ነው የመጣው። እኛ የለንም ክፍለ ሀገር፣ እኔ ወልጄ ክፍለ ሀገር ነበርኩኝ አስታውሳለሁ። ከዛ ዶክመንት ይዞ ሲወጣ ተከትሎት ወጣና መንገድ ላይ ብቻ ያዘው። እዛ ጋር ተዋውቆታል። ላናግር ፈልጋለሁ፣ እንዴት ነው ቤቴ ድረስ የገባኸው? ስለዚህ ሚስቴን ልታማግጣት ነው ምናምን፣ እስቲ እንደ እርሶም እንደ ትልቅ ሰው እንደ ተማረ ሰው እናውራ። እኔ ቦዘኔ አይደለሁም፣ ስለዚህ መደባደብ አልፈልግም። የተማርኩ ነኝ። በጠረጴዛ ዙሪያ ማውራት ያለብንን ነገር እናውራ። ምንድን ነው ንገረኝ ብሎ ያዘው። የያዘውን ብቻ እንደዚህ አንቆት ነበረ። አስለቀቁት እና ቁጭ ብሎ መነጋገር ጀመሩ። እንነጋገር ብሎ ሲለው መንገድ ላይ በቃ የሆነ ሪቴት ሆነ። ማነጋገር ማትችል ከሆነ ወጥተህ መሄድ ትችላለህ፣ ስለዚህ እኔ መንገደኛ ነኝ ልሄድ ነው ብሎ ሲወጣ እንዲህ አንድ ቃል ብቻ ተናግሬዋለሁ አለ። ሰው ምግብ ጠግቦ ሳይበላ ሌላ ነገር አያምረውም። እሷ ልጆች አሳዳጊ ናት፣ እህታችን ናት። እኔ ባለትዳር ነኝ፣ የልጅ አባት ነኝ። ስለዚህ በዚህ ጉዳይ ላይ ከኔ ጋር ማውራት እድሜውም አይደለም የኔም እድሜ አይደለም ብሎት በቃ ትቶት ነው ትሄድ። በጣም የሚገርም ነው። እና ይሄንን ነገር ግን ወዲያው ነው የሰማሁት። ወዲያው ባልሽ ነገረሽ? አዎ ባሌ ነው የነገረኝ። ኧረ እንደዚህ እንደዚህ እኮ አለ መጥቶ አልኩት። አዎ ታዲያ ለልጆቹ ግን እነሱ ርቅ ይስጠሩ እነሱን ለምን ለማስማማት አትሞክርም ነው ያልኩት እንጂ አንቺ እንደውም ትንሽ ጠርጥርም አላደረሽ። አልጠረጥርም። አዎ በጣም ጥሩ ነው። አንቺ ምንም አይነት ግንኙነት የለሽም አሁንም ባልሽ። በነገራችን ላይ ከባልሽ ጋራ አጭር ቆይታም ቢሆን ከኔ ጋራ ሲኖረው ያነሳቸው ሀሳቦች እነዚህ ናቸው።
ሁለተኛውም ሐሳቦች አንሳቻሉ ወደ በኋላ ላይ የምንመጣ ነው የሚሆነው። በእንደዚህ አይነት ሁኔታ ከባልሽ ጋራ ቀጣል ህይወት ማለት ነው? ቀጣል? አዎ በቃ ከዛ በፊትም ብዙ እንትን ይለኛል ይጠረጥረኛል። ብዙ ነገሮች አንቺ እንድነሽ በቃ ይሰደቡ ነገር ተወይም በቃ አይምሩ ይደምጣል። ግን ተስፋ ባልጋሪ ይጠረጥረኝ ሳይ ምን ህይወት እንዲቆነ ለምን ጥንቅር አይቀር አይለ በእውነት በማግስቱ ነው የሄድኩት ፍርድ ቤት ተስፋ ባልጋሪ። አዎ በቃ ለምን ያልነው ደም ግፊት ያዘኝ። ብዙ በሽታዎችን አመጣው። ያመጣውት ትርፍ ነገር የለም። ከዚህ ሁሉ ግን እኔ ጤነኛ ሆኜ ልጆቼን ላሳድጋቸው የእሷን ባል መንገድ ላይ አንቆት ከደበደበ በኋላ ቀጥዬ ፍርድ ቤት ሄድኩኝ። ፍርድ ቤት ሄድኩ። በአጋጣሚ እንደዛ እያለ ታርቆ የገባው አልነገርኳቸውም ለነሱ ጥሏቸው ለእሷ አልነገርኳቸውም። የዛን ሰዓት ላይ የገባው ወደ አመት ጥሎን ሄዶ ነበረ። ጥሎን ሄዶ ቆይቶ ነው በመሀል ላይ አስታረቁ ሰዎች። ቆይ አልገባኝም። አንድ አመት የት ነው የሄደው? በቃ ፊልዱ ሄደ በዛው ቀረ። ለአንድ አመት ያክል? አዎ በቃ ፋሲካ ላይ መጣ። ከዛ በኋላ አገኘ ስራ ለቆ ለአንድ አመት ያክል ቤት እሱም በአብረን ነው ያሳለፈው። እነዚህን አመታቶች እንዴት ነው ያሳለፋቸው? አሁን አንድ አመት ባል ነው። ከዚህ በፊት ለረጅም ጊዜ ፊልድ የሚወጣ ሰው ነው። ይሄ ልምድ አለ። አንድ አመት አሁን ቤት ውስጥ ነው ያለው። አብራችሁ ናችሁ ያላችሁ? እንዴት ነበረ? ውጪ ይሄዳ ያድራል ወይስ እንደው እንዴት ነበረ? እስቲ ውጪ ያድራል። አንድ አመት ሙሉ ካንቺ ጋር ነበረ ስራ የፈታበት ጊዜ እንዴት ነበር? ይሄን ወቅት የምታሳልፉት? ያው በቃ ሰላም የለም። በቃ ሰላምቱ በቃ ህልም ሳቀርብ መነጫነጭ ነው። ያው ከማጣቱ የተነሳ ነው የምለው። አዎ በቃ እኔ እዚህ ጋር የሆነ ነገር አድርግልኝና እራሴም ልንቀሳቀስ ለስራ ምጣድ ገዛሁኝ። ዳቦ ጋግራለሁ ምን እላለሁ ቁጭ አላልኩኝም። እኔም በዛን ሰዓት እዛው እሱ ጋር አብረን እያለ ማለት ነው ለበዓል ምናምን ስንት ሲል ዳቦ ጋግራለሁ። ያው እሱም ያለውን እያወጣ ያቺ አመት አለፈች። እግዚአብሔር ይመስገን አለፈ። ያው በሰላምም ባይኖርህም ችለክ ያው ብዙ ጊዜ ጣላለሁ ወጣለሁኝ ተመንድሽ ደግሞ በሽምግልና ገባለሁ። ቤተሰቦች አባቴም ወንድሜ ጎረቤት ሁሉ በቃ ብዙ ጊዜ ወጣለሁኝ ተመንድሽ ደግሞ ገባለሁ። ከዛ ግን ካረፈ በኋላ አንድ አመቱን ካረፈ በኋላ አግኝቶ ሄደ። ስራ አግኝቶ ቀጠለ። ለአንድ አመት ያህል ምንም ስራ የለውም። ከዛ በኋላ ስራ አገኘ። ያው እነሱ በአመት አንዴ ነው የሚያገኙት። አመቱ ከተገመሰ በኋላ ብዙ ጊዜ አያገኙም። አገኘ። መስከረም ላይ ሄደ። መስከረም ላይ እህቴ ባጋጣሚ መጣ ነበር። ያው ሰላሙ የለንም። ሁሌ መጣላት ነው፣ ሁሌ መነጫነጭ ነው። 3 ቀን ሲቀረው ነው እንዴ ተነጫንጫ ወሰነን። በቃ ለምን ለያይት ወሰነን። ስራ አገኘ። አይ ለሚያልፍ ቀን አልኩት። የማያልፍ ቃላት ተደረደረደርክ ይሁን ስራውን አገኘ ልትሄድ ነው። ግን አንተ ግን የማያልፍ ቃላት ነው አይምሪ ውስጥ ከተይድ ያሳለፍከው። ስለዚህ በቃ ዝም አለ። ሰላም ፈጠረን። ተነሳና ሄደ ስራው። ወደ ስራ ሄደ። እስቲ እዚህ ጋር ቆም እናርጋት፣ እረፍት እንውሰድ። በጣም ብዙ ጥያቄዎች ናቸው ትግስት ወደ አንቺ እንዲመጣ የምፈልገው። የተለያዩ ሐሳቦች አሉ። እንዴት ያዋለሽ ትዳሩ? ምክንያቱም አሁን ከዚህ በኋላ ያለው ነገር በጣም ስፔሻሊ ልቤን የነካው ነገር አለ። እኔ ከሷ ጋር በምነጋገርበት ጊዜ ረጅም ጊዜያችን ነው እኔና አንቺ ስንታወቅ ቆይተናል፣ እና ታሪኩን ስትነግረኝ በጣም ልቤን የነካው አንድ ነጥብ አለ። ወደ በኋላ ላይ መጣባታለሁ እሷ ነጥብ። እቺ ሴት አሁን እዚህ እርቅ ማድ ላይ ስትመጣ ይዘው መጥቀብ ጥያቄ አለ። ከነዚህ በፊት ግን እስኪ አንቺን አንድ ጥያቄ ልጠይቅሽ ነው። ትዳሩ እንዴት ነው የተመሰረተው? ሲመሰረት ጀምሮ ያለው ነገር ለእኔ ጤናማ ሆኖ አልታየኝም ግንኙነታቸው። ከዛ ባለፈ ግን ላለፉት 6-7 ዓመታቶች በይበልጥ የመጀመሪያዎቹ 6 እና 5-6 ዓመታቶች ግንኙነታቸው ጥሩ አልነበረ። አው ግንኙነቱ የተመሰረተው በሰው ነበረ። ያ ሰው ደግሞ የቅርብ ጓደኛ ነው ለባለቤቷ። እና ይዞት የመጣው ነገር ምንድን ነው? ያው ወደ ጅዳ ልክ ነኝ አይደለ? ቅድስት ወደ ጅዳ አግብቶሽ ጅዳ ሄደሽ ጥሩ ኑሮ ትኖሪያለሽ ነው። ምክንያቱም እንደ አድቫንቴጅም የተጠቀመው ምንድን ነው? በወቅቱ የነበረባት የኢኮኖሚ ወይንም የገንዘብም ችግር ይመስለኛል አይደለ? ብቻሽን እየኖርሽ ነበር እና ያ ይመስለኛል። በእርግጥ ቅድስት ብቻ አይደለችም። በጣም በርካታ ሰዎች በገንዘብና በኢኮኖሚ ችግር ምክንያት ትዳርን ይመሰርታሉ። ግን እኛ ደግሞ ሙያ ውስጥ ሆነን እንደ ስነ ልቦና ባለሙያ ስንመለከት የትዳር ፐርፐዝ ምንድን ነው? አንድ ሰው ትዳሩን የሚመሰርትበት አላማው ምንድን ነው ብለን በጣም በጠራ ሁኔታ ስንመለከተው፣ በጠራ መነጽር ስንመለከተው ገንዘብ አይደለም። በእርግጥ ገንዘብ ብለን ብዙ ሰዎች ጋብቻ ውስጥ ልንገባ እንችላለን።
በእርግጠኝነት የገንዘብ ችግሮቻችን ሙሉ በሙሉ ይቀርፋሉ። ግን ሌሎች ጥያቄዎች ደግሞ ማንቀርፋቸው በጣም በርካታ ጥያቄዎች ይመጣሉ። ለምሳሌ አክሎ ወደ ቅድስት ታሪክ ስመጣ ማለት ነው ሲመሰረት ያው በጓደኛ ነው በገንዘብ ምክንያት የገባው ያው ይረዳሻል ያግዝሻል ነው እንዲሁም የጠበቅሽውን አላገኛችሁ ማለት ጅዳን ራሱ ያቆሙ ያቆሙ ሄዶዋል ሰውነቱ ሲነግረኝ ነው በቃ ተመልሽ ወደ ተዳሩ በቃ ለምን ጥሩ ሰው ከሆነ ለምን አላገባውም በቃ ለዬ ወደ ተዳሩ ይገባ ነው እሱ ግልጹን ነገረኝ ግልጹ ከማግባትሽ በፊት እውነቱን አወቅሽው አብረን ከኖርን በኋላ አብረን ከኖርን በኋላ እየፈራው ነው ለዛው የሚጠየቁት እንዴ ባንተ ጅዳ ነው ኑሮ ካላሉም እንዴ ምናምን ብዬ ስለው እኔ እንኳን ጅዳ አለ ነው ፓስፖርት የለኝ እንዴ እንዴት እንዲለዋሽሽ ይችላል እኔ ግን እንዲህ ብሎኝ ነው አው ይሄም ራሱ አንድ ራሱን የቻለ ነገር ነው ገና ሲመሰረት ጀምሮ ማለት ነው ግን ትልቁ የተመለከትኩት ቅድስት ትዳር ውስጥ እንደ ድልድይ ሆኖ ሁለቱም በተለይ አሁን በትዳር ውስጥ ተግባቦት ምን ነውአለ ኮሙኒኬሽን ምን ነውአለ ባልና ሚስት የሚነጋገሩት የሚወያዩት በተለይ ስለ ህይወታቸው በጣም የሚያቅዱበት ነገር አለና እዛ ጠረጴዛ ዙሪያ ላይ ቁጭ ብላችሁ እንዳትነጋገሩ አንዱ ትልቁ ነገር ጓደኛ ላይ መስለኛል መልክቶችን በዛ ነው በተለይ ውሳኔዎችም ተሳሳት ቋርብኝ ብዙ ጊዜ ውሳኔዎች ከውጭም የሚወሰኑበት ሁኔታ አለ ከጓደኛ ወይም ከውጭ ካሉ ሰዎች ጋር ዲስከስ ተደርጎ ማለት ነውና ብዙ ጊዜ በሶስተኛ ሰው የሚመሰረቱት ትዳሮች ትልቁ ችግራቸው ይሄ ነው መመሰለ በባልና በሚስት መካከል ያለውን ግንኙነት እንደ ድልድይ ሆኖ የሚያስተላልፉት እነሱ ናቸው ላይክ በስማ በለው አይነት መልክት ስታስተላልፍ እንደዚህ ብራሃለች እኮ ብዬ አሁን እኔ እንዲበሉት ብዬ ባስተላልፍ መልክትን ማለት ነው ላንተ እና ሶስተኛ ሰው አለ ስለዚህ ያ ሶስተኛው ሰው እንደኛ መፍቀድ መቻል አለበት ያ ሶስተኛው ሰው በጣም ደስተኛ በሆነ በሐሳቡ ላይ ባል ደስተኛ ሆኖ ቤት ውስጥ ይገባል ማለት ነው ያ ሶስተኛው ሰው ደስተኛ ካልሆነ ባል ደስተኛ ሳይሆን ቤት ውስጥ ይገባል ማለት ነውና ምንድነው ትዳር ውስጥ ትልቁ ነገር እንዳልክ የትዳር አጋርህን በጣም በጥልቀት መረዳት አለብህ ያ ማለት ደስታውን ሀዘኑን ብቻ ሳይሆን ጥረቷን ይሄንን ያልኩበት ትልቁ ምክንያት ቤት ውስጥ ሲመጣ በጣም ኮምፕሌኒንግ አለ ማለት ያው እንት መስላላችሁ በጣም የምትደስማትሉት አመዳም ሆነሻል የበላሻት መስይም የጣሻት መስይም እነዚህ ሁለት ወግ የበላሻት መስይም አዎ ማለት ምናልባት እሷ በተቻላ መጠን ሚጃማዋን ቀይራ ወይ ጋራጇን ቀይራ የተሻሉ ነገሮችን ቤቷ አድርጋ ልትጠብቀው ትችላለች ያንን ያረጋችሁን ነገር በሱ በኩል በጥልቀት መረዳት መቻል አለበት ማለት መመልከት አለበት ግን እንዳይመለከት ኢንቲሜሲ የለም ቅርርቡ የለም ቁርኝቱ የለም ቅርርቡ ደግሞ እንዳይኖር የተደረገበት ምክንያት ገና ግንኙነቱ ሲጀምር ግንኙነቱ እንዲመሰረት የተደረገው መሃል ላይ ሰው አለ ስለዚህ በጣም ሩቅ ነው ማለት ነው አንድ ቤት ውስጥ ሊኖር ይችላል ግን ተራርቀዋል ስትመለከታቸው ማለት ነው ስለዚህ በቅርበት ሊረዳት አይችልም እንት መስያለሽ ያቀረብሽ ምግብ አይጣፍጥም ልጆቹ አመዳም ሆነዋል በጣም ብዙ ኮምፕሌኖች ሊቀርቡ ይችላሉ ምክንያቱም ያቀረረቡ ስለሌለ ማለት ነውና አንደኛው የተመለከትኩት በዚያ ጭር ሰዓት ውስጥ የሶስተኛ ሰው መኖር ቤት ውስጥ የሷን ጥረት አፕሪሺየት እንዳደርግ አድርጎታል በደንብ እንዳይመለከት አድርጎታል በጣም ጥሩ እንግዲህ ይሄንን ፕሮግራም በመንሰራበት ጊዜ ከባለቤቷ ጋራ በስልክ ለማውራት ሞክራለሁኝ በሱ በኩል የሚነሱ የኢኮኖሚ ኢሹዎች አሉ እኔ ምን ላድርግ በአሁን ሰዓት የሚሉ የኢኮኖሚ ኢሹዎች አሉ እነዚህና መሰል ጥያቄዎችን ወደ በኋላ ላይ አው እንዳልክ ኢኮኖሚ ኢሹዎች ምናልባት ባል ቢያነሳ መጀመሪያ አነሳሱ ካየ ከኢኮኖሚ ጉዳይ ጋር ነው የተገናኘው አነሳሱ ትዳሩን ካየ ማለት ነው አንዳንድ ሰው ሲያገባ ሚስቱን ሲመርጥ በጣም አስተዋይ ናት ይላል አንዳንድ ሰው በጣም ቆንጆ ናት ይላል አንዳንድ ሰው በችግር ውስጥ ስላለ ችግሯን ልቀርፍላት እኔ ገንዘብ አለኝ ሰው በጣም ታሳዝናለች ጥሩ ልጅ ናት ባገባት ብሎ የሚያገባ ሰው አለ ስለዚህ ሁሉም ትዳር የመሰረተበት ሪዝን አለው እና ቅድስት ቤት ስትመለከተው የኢኮኖሚ ችግር ነው ጎልት የወጣው እነቱን አውራ ከተባለ ከቱ በሰዓቱ ችግር ውስጥ ምና የኢኮኖሚ ችግር ነበር ብሽ መሰለ ያደረ ከቤተሰብሽ ጋር ነው እዛ አካባቢ ላይ ችግሮች ነበሩና እነዚህ ችግሮች ናቸው እዛ ሀዘን ውስጥ ናት ያለችው እዛ ችግር ውስጥ ናት ያለችው ከዛ ሀዘን ለማውጣት ነው የሱ ሐሳብ የሱ ሚሽን እንደዛ ነው አሁን የተዳሩ ሚሽን ምን ሆነ እሷን ከኢኮኖሚ ችግር ለማውጣት ነው ማለት ነው ስለዚህ ምን አይነት ሐሳብ አለ አይምሮ ውስጥ እስከ መጨረሻው ድረስ ትዳሩ እድሜ ሊኖረው ይችላል ሊዘልቀው ይችላል የሱ የኢኮኖሚ አቋም ጠንካራ ሲሆን ነው
ምክንያቱም መነሻው በዛ ነው። በመነጋገር በመረዳዳት በጓደኝነት አይደለም መነሻው፣ በኢኮኖሚ ነው። ስለዚህ ትንሽ እርትት ካለ ለምሳሌ ስራ አጥቶ ነበር፣ ስራ ያጣባቸው አንድ አመት ግዚያቶች ነው። እንዴ ኢትዮጵያ ውስጥ እኮ ብዙ ሰዎች ስራ አጥተዋል። ብዙ ባሎች እኮ ስራ ፈተው በሚገርም ሁኔታ ችግራቸውን ያለፉ እኮ በርካታ ሰዎች አሉ። ለምንድን ነው መነሻው ነው ትዳሩ መነሻው ነው። መጀመሪያ በምንድን ነው ትዳሩ የተመሰረተው ነው። እሷ ጋር ካየ አንድ አመት በጣም ሲኦል ነበር፣ በጣም ከባድ ነበር። ሲጣሉ ሲጨቃጨቁ በጣም ኮምፕሌን ሲያደርግ እንደውም ለማያልፍ ቃል ማያልፍ ቃላት ተናገርካለች። ምክንያቱም መጀመሪያው መነሻው መሰረቱ የኢኮኖሚ ጉዳይ ስለሆነ ነው። ስለዚህ ምን አይነት ቲንኪንግ ምን አይነት አስተሳሰብ አይምሮ ውስጥ ይኖራል መሰለ እንዳልክ፣ ባለቤቴ ከኔ ጋር ልትቆይ የምትችለው ባለቤቴን ማስደሰት የምችለው ገንዘብ እስካለኝ ቀንና ጊዜ ድረስ ነው። ገንዘብ ከሌለኝ ትዳሬ ዋስትና የለም። ወደዚህ አይነት አስተሳሰብ ሊመጣ ይችላል። በገንዘብ ትዳሮች ሲመሰረቱ ይሄ ነው ችግሮቹ። ከዛ ይልግን እኔ ደግሞ ጎልቶ የታዩኝ ነገሮች አሉ። በይበልጥ በሁለቱ መካከል ያለው የኮሚኒኬሽን ጋፕ በጣም በስፋት ያስተዋልኩትና ያየሁትኝ ይመስለኛል። እሱንም ሀሳብ ቀጥለን እናነሳለን። ከዛ በኋላ ያለውን ታሪክ ወደ እሷ የምንሄድ ይሆናል። የስፖንሰሮቻችን ወይም የአጋር ድርጅቶችን መልእክት እንስማ። በነገራችን ላይ የባለታሪካችን የወይዘሮ ቅድስት ባለቤት ይህንን ፕሮግራም እየሰማሁ እንደሆነ ተስፋ አደርጋለሁ። ሆይ በስልክ መስመራችን መግባት ትችላለህ። ምክንያቱም ይህ የእርቅ ማዕድ የእናንተን የልጆቻችሁን የቤተሰቦቻችሁን ፍቅር እንዲቀረፍ ልንረዳችሁ ነው የምንመጣው። አላማችን መርዳት ነው። ቤተሰብን ልንረዳ ነው የምንመጣው። አንዳንድ ቤተሰቦች እኛን እንዴት ነው የሚያስቡን? እዚህ ጋር ባለታሪኮችን በሚያዳምጡበት ጊዜ እኛ ልናስገድዳቸው እንደምንመጣ ያስባሉ። ኖ እኛ ተሮል እዚህ ፕሮፌሽናሎችን ይዘን ነው ባለሙያዎችን ይዘን ነው እየተንቀሳቀስን ያለ ነው። የስነ ልቦና ባለሙያዎች አሉ፣ የማህበራዊ ህይወት ባለሙያዎች አሉ። እነዚህ ባለሙያዎችን ይዘን ስንሰራ አላማችን መርዳት ነው። እናንተንና አንተንና ባለቤትን ከዛም አልፎ ልጆችን ልንረዳችሁ ነው የምንፈልገው። በየትኛውም አቅጣጫ እናንተ ማገዝ ነው የኛ አላማ። ይህን ነገር በጣም እንድትረዳደን እንፈልጋለን። ስለዚህ ፕሮግራሙን እየሰማው ከሆነ ሀሳብ ካለ ቅሬታ ካለ እነዚህ ነገሮች ካሉ በስልክ መስመራችን ልትገባ ትችላለህ። ቅድም በደወልኩልህ ስልክ ቴክስት ብታደርግልኝ ኢሚዲየትሊ ደውዬልህ መልሼ ልገባ በመስመር ላስገባ እችላለሁ ማለት ነው። እንቀጥል። ከዛስ በኋላ ሄደ አንድ አመት ሙሉ ደውሎልሽ አያውቅም? ጠፋልሽ? ለአንድ አመት ከዛ ግንቦ ሄደ ፊልድ ሄደ። ከዛ ለ9 ወሩን እንደዚህ ይላከልኝ 900 ብር በባንክ ማለት ነው። በራሴ በባንክ በአጋጣሚ እንትኑን ከቦርሳ አግኝቼ ይዤዋለሁ። ከሱ ቦርሳ ነው የተላከውን? ከሱ ቦርሳ ነው ያገኘሁት። በየወሩ እያንዳንዱ ነገር በጥንቃቄ ነው የተቀመጠችው። ትግስት እንደምትመለከችው 9900 ብር እንግዲህ በባንክ ቤት 9900 ብር ይላካል። እዚህ ግን 2013 ብር ደግሞ ይሄ መጀመሪያ በሰላም እንግዲህ። ከዛ በኋላ 1000 ብር 13 ብር ይቆረጣል የመላኪያ እሱን እነዚህ የመጀመሪያ ወር ማለት ነው። እዚህ መጀመሪያ ናቸው። ከዛ በተረፈ ግን 1000 ብር ነው የሚለው። ጥሩ። ከዛ ፊት ግን 2000ም 1913ም የተመከበት አይቻልም። 2000 ብርም አለ እንደዛ ይልክልሽ ነበር። ከዛ እሺ ምን ሆነ ንገሪኝ እስቲ። ከዛ ሲልክልኝ ይሄን 1000 ብር ሲልክ ልጆቹን በ1000 ብር ምን ላርጋቸው? 9700 ብር ነው የቤት ኪራይ የምከፍለው። የቤት ኪራይ ከፍያለሁ። አኑርሽ በቃ ለልጆቼ ይሄንን በቂ ነው ብዬ 1000 ብር ልኬያለሁ። የቤት ኪራይ ከፍዬ አላኖርሽ ማለት ምን ማለት ነው? አልገባኝም። በቃ መጀመሪያ ሲሄድ ለሚያልፍ ቀን ብየዋለሁ። የማያልፍ ቃላት ተናግረ ሄድክ። 3 ቀን ሲቀረው ብዙ ነገሮች ተነጋግረን በ3 ቀን ውስጥ ሄደ። ምንድነው ደሞዙ ተቀንሶ ነበር ስራ ያይገባው ወይስ አልተቀነሰም? ያው ነው ከነበረው በነበረው ደሞዝ አይነት ነው። ልክ ነው። በዛ እኔ እንግዲህ አላቅም። እኔ ደሞዙን የሚሰራበትን መስሪያ ቤት አላቅም። ሄደ ሲሄድ መጀመሪያ በቃ ወስነናል። እኔ በቃ በሰላም መንገድ መለያየት ነው የምፈልገው። ለልጆች የምትረዳውን ነገር እርዳ፣ ልጆች ላሳድግበት ብዬ እንትን ብለን ተነጋግረን በ3ኛው ቀን ስራውን አገኘና ተጠራ ሄደ። ፊልድ ሲሄድ የመጀመሪያ ጊዜ ላከልኝ ይህንን ነው 2000 ብር። ከዛ በኋላ እንግዲህ ምን እንደወሰነ አላቅም። አንዳንድ ሺህ ብር መላክ ጀመረ። ለልጆቼ በቃ በቂ ነው ብሎ ወሰነ። ለሁለት ልጆች ማለት ነው። የቤት ኪራይ ያለ እንዴት አድርጌ ነው? ትምህርት ቤት ያለ ስለ አላቅም ያቅሜን እየረዳሁሽ ነው አለ። ለፋሲካ አካባቢ ነው ሲመጣ ንብረቴን አካፊኛል። መስከረም ላይ ሄዶ ማለት ነው። ይሄ መቼ ነው የሆነው? እኔም አንዳንድ ፍቅርታ እኔ ማስታወስ በቃ በጣም ችግር እየመጣብኝ 2005 ከሶስት አመት በፊት እሺ፣ ከሶስት አመት እንደዚህ ይሆናል። እና እንትን ላይ ለፋሲካ ሲመጣ ንብረቴን አካፊኛል። ምን ንብረት አለ? ያለን የቤት ቁሳቁስ ነው።
ንብረት ነው ልጅ ነው እዚህ ጋር የሚበልጥብህ። ስለበቃ ንብረቴን አካፊን ባጭር ጊዜ ሽማግሌ ሰብስብ ያለኝ ለመለየት ማለት ነው። ለመለየት አዎ። ቤተዘመድ ሲለኝ ጊዜ እሻልኩና በቃ ምንም አማራጭ የለኝም እንደበደ ሰው ነው ወጥቼ ጊዮርጊስ እኔ ነው እንደሚሄደው ችሎት ጊዮርጊስ እዛ ቁጭ ብለን እዛ ጓደኛዬ ናት የላከችኝ እስቲ የህግ አማካሪ አማክሪ ብለኝ ሲሄድ ከችሎት ላይ ሲወርድ ነው በቃ እግዚአብሔር የላከልኝ እንትን ማለት ነው። በቃ ሄድንና ስናናገር ምንድን ነው ለገና እንዲሁ አየኝና እስቲ ነው ያለ ቢሮ ይዞኝ ሄደ ጠበቃ ነው። ከዛ ያለውን ችግር ነገርኩት በቃ እንዲህ እንዲህ ነው ብዬ ሳሳየው እና መቻለሽ አለ ነገ ነው አሁን ሽምግልናው ነገ ነው የተባለው። ምን መወሰን እንዳለብኝ ራሱ አላውቅም። የመስሪያ ቤቱንም አላውቀው ምንም ነገር የማውቀው ነገር የለም። ይሰራ እስቲ ለማንኛውም ምሳ ሰዓት አድርገው አለ ለረዳሽ የምሞክረው ነገር ካለ ለሞክርልሽ አለ። አንድ የኔ አካል ነው ሽማግሌ ብዬ እግዚአብሔር ይስጠው በዚህ አጋጣሚ እንደ ሰው ነኝና እግዚአብሔር ይስጠልኝ እንኳን ሳልለው ሽምግልናው ላይ መጣል ጊዮርጊስ ቤተክርስቲያን ጠበቃ ነው ብያለሁ። አየው ንግግሩ ላይ ሰማው ምን አለና ስንወጣ ምን አለ እኔ ቅርታ አድርግልኝ ይሄ ተደራዩ ነው ሽም ያለው የራስሽን መንገድ አስተካኪ በቃ ምን ይሁን ነገር አይደለም በተቻለ መጠን እንደምንም ብለሽ የልጆችሽን እንትን ብቻ ማስተካከል ነው ያለብሽ እንጂ ሰውየውን የምታገኙ ሰው አይደለም አለኝ። በቃ እግዚአብሔር ያቀላልኩ እነሱ ወሰኑ ልጆቹን ሊረዱ በቃ በስንት ሽምግልና ሊረዳ ወሰነን ሊያያቸው ልጆቹን ሄደ ትምህርት ቤት እና ያንን አንድ ሺህ ብር እንዳይቆርጥ በቃ እንዳያቆም ማለት ነው አንዳንድ ሺህ ብሩ ሊሰጠኝ አንነጋግረው ሄድን። እቤት ስንገባ ልጅን ሲያዩ ትልቁ ልጅን በብዛት እኔ እንጃ እኔ ለምን ጥሩ አመለካከት አይሰጡም ሲያዩ በጣም ተናደደ። ትንሹን ጠየቀ እቤታችሁ ወንድ አለ እንዴ ማታ ማታ የሚያድር ሰው አለ እንዴ ይለዋል። ኧረ ማንም የለ እኛ ብቻ ነን የምናድረው። እዚህ ጋር ትዕግስት በኋላ ላይ እንድታይልኝ ይፈልጋለሁ። ይሄ በነገራችን ላይ እንደዚህ አይነት ጥያቄዎች በብዙ ቤቶች ውስጥ እንሰማለን። ወንዶች ባሎች ልጆቻቸውን ሌላ ባል እንደሚመጣ ይጠይቃሉ። እናቶች በተመሳሳይ ሁኔታ ሌላ ሴት እንደው ተመጣ ይሆን እንዴ ብለው ልጆቻቸው የሚጠይቁበት ሁኔታ አለና እስኪ ይሄ በልጆች የሚኖረው ተጽዕኖ ምንድነው የሚለው ነገር እንድታይልኝ ይፈልጋለሁ። እሺ ቀጥይ። ብዙ ሲለው ግዜ ማንንም የለም ማለት ብቻችሁ ነው የምትኖሩታው አይ አንተ የእውነት ነው ማለት ነው አለ ለጓደኛው። የለም የውነት ነው ማለት ነው እነሱ በቃ ወንድ አለ ገብቷል ብለው ነው የደመደሙት። እቤት ወንድ አለ ምናምን ብለው ሲሉ ምንም የለም ብለው ሲሉ አይ የውነት ነው ማለት ነው አለና እሺ በቃ አለ። እቤትም አልገባም በዛው በሚቀጥለው ሲመጣ ሊገባ ማለት ነው። አሁን ግን አልገባም ማለት ተነስተ ሄደ። ከዛ በሚቀጥለው ሲመጣ ገባ መስከረም ላይ ማለት ነው። ገባ ቤት ልጆች እንደውም በቃ ለምን አስገባሽው ነው ያለው። ሰላማችንን አሳጣሽን እሙዬ ለምን እንደገባው ትልቁ ልጅ ማለት ትልቁ ልጅ እሙዬ አንቺ ነሽ በቃ ጥፋተኛ ብሎ እሪ ነው ያለው። ለምን አስገባሽ ብሎ ደብድቦት ነው የወጣው። እኛ በቃ ይጣለን ሰላም ነው የምንፈልገው ነው ያለው። ተው ቢቢዬ እንደዚህ አይደለም ብዬ እሱ መከረው። ቀጠለ ስንቀጥል እኔ አንድ ወር ነው የቆየነው እንጂ ከዛ በቃ ያው ከዛ ዋል ጋራ ያለው ነገር ችግር ተፈጠረ። መንገድ ለመንገድ ይያባረረኝ አንድ ቦታ ሄጄ መርፌ ልወጋ ነው ከዚህ እንዴት ይሆናል በቃ ርቀት አለው አንድ 30 ደቂቃ ትሄዳለ። አሞኝ መርፌ ተወግቼ ስመጣ 45 ደቂቃ ነው የፈጀሁት። አሞኛል ጥሩ መራመድ አይደለም የምትሄደው። ስመጣ ግን መንገድ ላይ ነው የደበደበኝ አንደኛ ሰፈሪ ሰው ነው በቃ እዛ ጋር የሆነ እሱን ትልቅ ሰው ነው ያለውን ነገር ቤታችን እንነጋገር ልቀቀኝ ብዬ ግድ ነው አላቀቀው ይገባሁት። ስገባው ዱላ ይዞ ቤት ድረስ በሩን ቆለፍኩኝ ከውስጥ ገባሁ። ከዛ አባቴን እኔ ድረስልኝ በቃ ሊገልኝ ነው አልኩት። ወንድሜ መሮጦ መጣ። ምንድነው እሱ ምንድነው እድሜ ልካችሁ ነው ምንድነው የማይገባችሁ አለ ወንድሜ። ብዙ ጊዜ ሽምግልና ላይ የታናሽ ታናሽ እኔ መጨረሻ ብዙ ጊዜ በቃ እሱ ራሱ ሽማግሌ ሆኖ ብዙ ጊዜ አስታርቆናል። ምንድነው በቃ ካልሆነ መለየት ምንድነው ሁልጊዜ ሰፈር ደግሞ አሁን እዚህ ሰፈር ድረስ መታችሁ የምትበጠብጡት የተወለድኩበት ያደግኩበት ሰፈር ነው እንዲህ ነው መባሉ ራሱ በጣም ነው እንትን የሚለ። ከዛ በቃ ምንም ጥዬ ወጣው። የተከራየንበት ልጅ እንዴት እንደዚህ ማይሆን ይሄ ለእናንተም ለስማችሁ ጥሩ አይደለም ብሎ እህቶቼን ወንድሜን አባሮ እሱ አስማማንና ገባው። ከዛው ሳልወጣ ማለት ነው ከግቢው ሳልወጣ አስማማንና ገባው። ከዛውንም በሚቀጥለው እንደዚህ ከሱ አባል ጋር አግኝቶ መንገድ ላይ እንቀደረከው አንቆት እሱ ሊደበድበው በተረጋጋ መንፈስ አናግረኝ ልቀቀኝ አለው። በቃ ምን የራስሽን ጠብቂ ያለኝ መቀሱ ወጥቶ ደውሎ ራስሽን እንዲህ ቢላይጂ እንዲህ የከተፍኩኝ በቃ እንዲቀጠቀጥኩት በጣም ምንም ይሄ ብቻሽን ያስቀሻል እንዴ ላ ሰው እብደት እኮ ከዚህ ነው የሚጀምረው። አንተማ የልብን ሰርተህ ነው እኔ የምታቃጥለኝ ብለህ ብለህ እንደገና ጎረቤት በምን ያህል ብጠረጥረኝ ነው ይናል። እባክሽ ዝም በይ አንቺማ ራስሽ እንደው ሞቴን እመርጣለሁ ከአንተ ጋር ከዛሬ ጀምሮ ብኖር። በማግስቱ ሄጄ ፍርድ ቤት ፍቼ ነው አወራሁት እንትን አልኩ አስገባው እዛ ጠበቃው ጋር ሄድኩኝ። በቃ እኔ ለፈለገ ነገር ይሁን ይቅርብኝ አልኩት ስለው በነፃ ነው የጻፈልኝ
አጽፎልኝ ሂጂ ዛለኝ አስከባውኝ ቀጠሮ ተሰጥቶኝ በመሃል ላይ እንደዚሁ መንገለ ይዞ እየደበደበ ይዞ ይገባ ታቦል ከዛን ወጣት ወጥቼ ጓደኛዬን አናገራት የቤት ኪራይ ምንከው በጓደኛዬ ነው ለሴትዮዋ የቤት ኪራውን ብቻ ከፍዬ ነው ዳቦ ገዝቼ ዞር ሰር እሷንም ደረሽልኝ ማለት እችላለሁ ሰው መስማት እንዳልፈል እንዳያይ ነው እኔ ጥረቴ ከዛው በራቸው ላይ አንቁ ሲደበድበኝ ሮጬ ገባ በቃ እህቴ ትለው ታናሿን እህቴ ያ ደወልኩና ብሩኬ እዚህ ከተትሽኝ እንትን ውስጥ አልኳት አውጪ ከዚህ ሰዓት ውስጥ አሁን ሌላ ጭቅጭቅ ያስፈልግም ቤቱን ጥለውጣለች በቃ ነገ ጧት እመጣለሁ ትርፍ ንግግር ያስፈልግም ቤቱን ለቀውጣ ብለው እንዴት ያለሽ አለ ሰፈር ውስጥ የሚዞሩ ወንድ እንትኖች ነበሩ እነሱን ያዘነና ተነስተን ፖሊስ ጣቢያ ስንሄድ እንዴና ለይሄው እንደውም በፖሊስ ፊት መጥሪያ ያለው ይሰድልኝ መጥሪያውን ይቀበልኝ በቃ ይሄን አለ ቆረጥኩ ሰው ነኝ ለምን ይልብላ ካንተ ጋር አንድ ቀን ከማድር ይያልኩ መጥሪያውን እዛው መጥሪያውን ሲያዩ ባሳ እንደው ማበደ ፈረመና ወጣል ፖሊሱም ላይ እዚህማ እንደዚህ አይነት ሁኔታ ውስጥማ ዲቪና ደረ ያለለሽ ውጪ ዳሪ ጠዋት ነው ክስሽ ማንሳት ትችያለሽ አለኝ ተነስቼ አባቴ ቤት አደርኩኝ ወሰደ ወጣ በማግስቱ የዘለት እዛው ቤት አደረ በማግስቱ እህቴ መጣች በቃ ወጣለች ወጣ ያለው ነገር በውጪ ጠይቀናለች ከዛ ተፋታችሁ በጥቅምት ላይ ነው ምናምን ነበር ቀጠሮ መጥሪያውን ወሰደ ጥቅምት ላይ ቀረበ ሲቀርብ በጣበቃው ነው ቀጥሮ ያቀረበው በጥብቅና ትዳር በጥብቅና ይሁንም አለች ዳኛው መለሰችው ላንድ ወር ቀጠረች እሱ የዘንሳ ስራው ነበር አስፈቅዶ ይምጣ ሩቅ አገር ነው ያለው ስላት አስፈቅዶ ይምጣለች መጣ ሲመጣ ፍቻችን ጸደቀ የማስተባበያ ቀን ምናምን ተባለ ተሰጠን ሁለታችንም እንደማንፈልገው ትዳሩ ተወሰነና ፍቹ ጸደቀ ፍቹ ከጸደቀ በኋላ ግን የልጆች አመልክቼ ነበር የልጆች ቀን ለምን ላድርግ ልጆች አሉ እዚህ ጋር በየሰ ስለ ልጆች አልተከሸም አለችኝ ይሁን እንትኑን ራሱ ይዟለሁ ስለ ልጆች ተከሻለሁ በቀን ይዳን ፍርድ ቤት ራሱ ጥሩ እንትን አላገኘውኝ በወቅቱ ማለት በወቅቱ ጥሩ ምላሽ አላገኘውኝ በጣም መንከራተት ሲሆን ምንም አለልም እመቤቴ ፍርዱን አትስጥ በቃ ሄጄ ማርያም ሶሳኑ ከምሽት ይወጣሁት ሷለች ይው ከፍርድ ቤት ፈቹን የጸደቀለታ እንደዚህ ይዞ እንጂ ለቤ ለጭንጂ ይስጭልኛል ለትንሹ ማለት ብሎ ሲያወጣ እኔ ብር የሚሰጠኝ ነው መሰለኝ በዛን ሰዓት ይጥማኝ ብር ነው ይብክራ ያለ ልጅ ትምርት ቤት ያለ ምንም ነገር አቆማል እንግዲህ ብር መስሎኝ እንደዚያ ይዋለ ኳስ ነው ትንሽ ይመጫውች ዳቦ ነው ያልኩት ለልጅነን መሰጠው ዳቦ ነው ለትንሿ ነህት ይጠራና እንኪ አድርሽልኝ ብሎ ሲላ ፍርድ ቤት ችሎት ላይ ሰው ሁሉ ነው ያቀ ወጡ ተብለን ነው ተገፍትረን ይወጣና ሲያወጣ ኳስ ነው ከዛ ፍም ተናዳ አሁን እስቲ ከተልቅ ሰው ይጣበቀ ለልጅነዚህ ልጆች የሚያስፈልጋቸው ብዙ ነገሮች ነገር አለ አሁን የኳስ ምንድነው ከጠብዬ ቤቴ ገባሁኝና ዶክመንቴን አስቀምጬ ማርያም ሄድኩት ነዝ መቤቴ ማርያም አልኩኝ በቃ የሱን ታሪክ አላሳየሽኝ እምነቴን ሁሉ ከደሻል አላምንሽም በቃ ብዬ እንበና አፍሰሽ በስንት አበሳ ደውላኝ ጠራች ቤቴ ገባሁ በቃ ያው ልጆች እየሰጠችሻል እንደፈለክሽ አድርጋቸው በወሩ ለተወር በቆየ ነው እንጃ የቤት ኪራይ ራሱ ለቀቅ ያለች ሴትዮ በቃ አለቀም አሁን ትምርት ጀመረዋል እዚ ምን ላርጋቸው ትምርት ቤት ሁሉ ብዬ ስለ ተጨምራለች ባንድ 200 ብር ጨመረችብኝ ከነበረው ላይ ማለት ከነበረው ላይ ያንንም መዝለቅ አልቻልኩኝም 1500 አደረገች ከ700 900 ተደረገ እንድለቅ ነው በቃ ያው ባሏ ጥሏት ሄዷል እንትከፍል ይላት ምናምን ኢንፎርሜሽን ደርሷታል ለሴትዮዋ ከዛ 1500 ትከፈላለች ያንንም በስንት አበሳ ወንድሜ ቤተሰብ ምናምን የሚከፍለው ከዛ እግዚአብሔር ይስጣት አንድ ዘመድ በቃ ቤቱ ክፍት ነው ለምን አትረጃትም ትንሽ እየተከፈልሻለች ተግባበታለች ተግባ ችግር የለም እሷ ወልዳ ቤተሰብ ጋር ነበር ያለችው እሷ ቤት ገባው ትንሽ ይናት ብዙም አይደለም ትንሽ የሚባል አይደለም በቃ በቂ ነው ለኔ እሷ ሰጠችኝ ያንን 600 ብር ከፍዬ እሷ ጋር ጋር ነው ጀመርሽ በዚህ ማከል ግን ለረጅም ጊዜ ከባለቤትሽ ጋራ ልጆች እንዳያቸው በጣም ጥረት ታደርጊ ነበር አትሊስት እንዲያገኛቸው ይመጣል ትምህርት ቤት እኮ ያገኛቸዋል ግን ሲመጣ ግን የትምህርት ቤት አይከፍልም ፍርድ ቤት የቆረጠልኝ 600 ብር ነው ያቺ 600 ብር እሱን እጅ ወስዳለሁ ከመስራቤት 600 ብር ወስዳለሁ ግን ትምህርት ቤት ሲመጣ ለልጆች የምትቆርጠው ነው የምለው በቃ እኔ አሁን ፍርድ ቤት ላልቆም ምያለሁ ያገኘሁት ምላሽ እዛ ጋር ጥሩ ምላሽ አይደለም መንከራተት ነው ያገኘሁት እንደውም ያለኝን እያወጣሁ ነው ግን አሁን ልጆቼ ናቸው ብለህ ምትረ እንትን የምትል ከሆነ ለልጆቹ የሚገባቸው ነገር ያርግላቸው የኔና የሱ ነገር እዚህ ጋር አቁሟል በቃ ልጆቹ ግን በእኛ በሁለታችን ጥፋት መጎዳት የለባቸው ልጆቹ ትምህርታቸውን ይማሩ ፍቅር ይስጣቸው ያገኙት እሱ ግን ይመጣና ትምህርት ቤት ያስጠራቸዋል ያስጠራና ምንድነው የሚሰጣቸው ለልጆቹ ብርቱካን
ሊፖፕ ቸኮሌት ምናምን ነው ይዞ የሚመጣው። አስተማሪዋን ደሞ እዚጋ እኔ እንዴት ወኝ እንደምከፍላ እያየሽኝ እኔ በከፈልኩት እሱን እየመጣያችሁ በቃ አባት ነኝ ብሎ ካለ የትምህርት ቤት ይከፈልላችሁ። በዚህ ማከል ግን ከሱ ጋራ سنነጋገር እኔ አደጋ ደርሶብኛል ምንም ማድረግ አልችልም በቃ የምችለውን ሁሉ አድርጌያለሁ አሁን ሰዓት አደጋ ደርሶብኛል ይላል። የምን አደጋ ነው የደረሰበት? እስቲ የመኪና አደጋ ነው ያለው። እኔ በአጋጣሚ ብዙ ጊዜ አንድ ላመታየውንም ትምህርት እንትል ቀበል ይሄንን 600 ብር ለቀበል ሲሄድ መስሪያ ቤት ማስታወቂያ ወጥቶበት አይደል? መስሪያ ቤቱ ለቋል ደግሞ ለይ ነው የሚለኝ። ያንን ራስ ያገኘሁት በሰው ኃይል መስሪያ ቤቱን ያገኘሁት እሷ ናት ያገኘችው። እሺ አጋጣሚ ጓደኛዬ ቴሌቪዥንም ይሰራልች ጓደኛ ነበርት። እሱን እስቲ አንድ ጊዜ ጋምቤላ የተነሳ ጦርነት ነበር ረብሻ እሱን ብላስት ነግረው ከቴሌቪዥን አውጥቶ እንደዚህ መስሪያ ቤት እንደሚባል መስሪያ ቤት ነው አላት። ያንን መስሪያ ቤት ብዙ ተንከራታ እሷ ናት ያገኘችው ጓደኛሽ መምህር። እሺ ተንከራታ ገኘችው ካገኘነው በኋላ ነው ለዛ ለፍርድ ቤቱ ለመስሪያ ቤቱ የተጻፈልን ያቺ 600 ብር ማለት ነው። ከዛስ በኋላ 600 ብሯን እየወሰድኩ ያለ ዋናው አለቃም ጓጓ ገባል። እንደዚህ እንደዚህ ነው ሙስተውና በቃ ምን ላድርግ እስቲ እነሱ እንኳን ጠይቀውታል እንደ ሽምግልና ዛ መስሪያ ቤት ማለት ነው። ሲሄድ ደሞዝ መከፍለኝ እንትን ብለ ለምን ልጆች አይጎዱ በዚህ መሃል ላይ ለምን አትከፍላቸው ለምን አሰጣኝ አሰጣታለሁ እኮ እዛ ይሄ ብቻ 600 ብር አይደለም ሌላ እሱ ዘንድ የሚረዳኝ ነው እዛ ጋር ያወራው። አሁን እዛ መስሪያ ቤት ሲሄድ እኔ ምንድነው እንደውሻታም የታየሁት እንዴ ሰጥሻለሁ እኮ ይሰጠኛል የሰጣታለሁ እኮ ብሏል ሲሉ አረንኝ መቤቴ ነን ያላቀ እኔ ምንም ከዚህ ከ600 ሌላ ምንም የሚሰጠኝ ነገር የለም አላቀ። ከዛስ በኋላ ከዛ ያቺን 600 ብር ላመት ያህል ነው ወሰድኩት። እሺ ላመት ያህል ወሰድኩኝ መስሪያ ቤቱን ጥሎ ሄደ። የት ሄደ? እኔ አላቀ። እሺ ከዛስ? በቃ ከዛ የታገኘዋለሁ በቃ ተቼ ቁጭ አልኩኝ በቃ ለእግዚአብሔር አልቅሽ ተውኩኝ። ልታገኘው አልቻልሽ? አልቻልኩኝም በምንም ምክንያት። ከዛም በኋላ አግኝተሽው አታውቂም? እኔ አግኝቼው አላውቅም። እሺ ከዛው ልጄ በቃ እያስቸገረኝ መጣ። ትምህርት ቤት መማር አልቻለም ሁሌ ማልቀስ ነው ቤቱ ሰላም አጣው በልሜ አየሁት እኮ አባቴን እንደዚህ ሆኖ አባቴ እኮ እንደዚህ ሆኖ ፖሊስ ይዞት ሲጋየት በቃ ጧት ሲነሳ ህልም አየሁኝ ህልም ልንገርሽ ይለኛል። ህልም የሚያዩ ሁሉ የሚያልመው ስለአባቱ። ስንት አመቱ ነው? አሁን 6 አመቱ ነው። ትንሹ ልጅ ነው ህልም የሚያልመው። ለምን እንጂ ለምን አቆርጠም አልኩኝ። አንዴ ለመጨረሻ ጊዜ ብሎ መጥቶ አይቶት የሄደ ጊዜ ሻንጤና አዘጋጅልኝ አለ። ማ ትንሹ? እሺ ላንዴና ለመጨረሻ ብለው አስተማሪዎቹ ያስገቡት እሱን ማለት ነው። ገብቶ አይቶት ይወጣለታ ማታ መጣና ሻንጤና አዘጋጅልኝ አለ። ምን ነው ላንዴና ለመጨረሻ ጊዜ ነው የተባለው ስለዚህ አባቴ ጋር ሄዳለሁ አለ። ሄዳለሁ አልኩት። አዎ ሄዳልኩት። ሄድ ስልኩን ብለው እንብያለኝ አልሰራም አለኝ። ከዛ ወስነን ተሰነ ትልቁ አለቀሰ። በረለነ ሰለቀስ እኔም አለቀሳለሁ ትልቁም ያለቀሳል መቀጠለይ ልትሄድ እኔስ ማናለኝ አለው። ሁሉ ሲለው በቃ ሁላችንም ተላቀሰንና ጎረቤት ሄዶ አንኳክቶ ውጡ አላቸው። ሁሉንም ውጡ አለ። በቃ ምንድነው ምን ሆናችኋል ሲመጡ ሁላችንም እየለቀስን አይ ሄዳለሁ ብያቸው ነበር ግን አለቀሱ። በቃ ምን ይቅርታ አርጉልኝ በቃ ምናምን ብሎ ሲል ሄድ ከጨከንክ ሂድ አልኩት። ህፃኑ ልጅ ነው እንደዚህ ቢያስቸገረው በቃ ሁለተኛ አለለም ሊድም በያለላችሁም በቃ እሺ ተው ይቅርታ አርጉልኝ ብሎ ጎረቤት ሰው ጠርቶ ነው ታርቀን በቃ ሁለተኛ እንደዚህ ያለላችሁም ብሎ ታን ግን ሁሌ አይምሮ ውስጥ አለ በቃ እሺ ሁሌ ያስባል። ከዛ አንድ ጊዜ እሷ ሚሳልኳት እንደዚህ እንደዚህ ህልማየው እንደዚህ ብዬ እንደው ቤተሰቡ ልበጥበጣቸው መኖራቸውን ራሱ ለቃልኳት ስለዚህ አረ እንደው ይቅርብሻለች ምን እንደሚያስመለከተሽ ብላን ይሄን ብዬ በሶስተኛው ቀን ዝም ብዬ ያ ሁሌ ሞከራለሁ ስልኩ ቢያገኘውና በስልክ እንኳን ቢያ ሰላም ቢለው ብዬ ነው ሁሌ ስልክ ደውላለሁ ስልኩ ዝግ ነው። ስደውል ጠራ። ወይኔ ጠራልኩኝና ካባቢና አናግረው ብያለሁ። ከዛ ሳይነቀ ምን ነጠፋ ሲለው እኔ እኮ ብዙ ጊዜ ሆነኛል መኪና አደጋ ደርሶብኝ እግሬን ተቆርጫለሁ። ከዛ በኋላ በቃ ልጁ እንዴት ብሎ ያስቀምጣል ትምህርት መማር አልቻለም ምግብም ቢያለኝ ታሞ ሆስፒታል ሆኜ እሷን አግኝቻታለሁ። ደውላስ አይደለም ብሎ እኔ ካዳት መጀመሪያ አባት አይደለም ማለት ስለዚህ ታገኘው ሆስፒታል እኔ ሆኜ እሷ ወጣለካ ደውላለች። አዎ ለሱ ለብቻ ስትነግረው ምግብ አልበላለኝ እስቲ እንታረጋግን አርጊ ብዬ ወጣሁ ነው። እስቲ ምንድነው ችግር ብላ ስትነግረው አባቴ ናፈቀኝ አባቴ እኮ እንዲሆኛለው እኮ ብሎኛል ስለዚህ አንድ ብቻ ይጀልየው ከዛም የበቃ እንዳትቆጪ እንደዚህ ብሏል አለች። እና ምን ማረጋለብኝ ስደውል በኔ ስልክ አያነሳውም ስልኬ ከዛ በሌላ ሰው ስልክ
አርገን ደውለን አሁን መጣው አይዋለው እኔ ከባድ አደጋ ነው ደረሰብኝ መነሳት አልችልም ግን መኪና ፈልጌ መጥቼ አይዋለው ልጁ በጣም ተጎድቷል በቃ ለልጁ ፍቅር ሰጠ እኛ አሁን የገንዘብ እርዳታ አይደለም እየጠየቅነው ያለነው ሰው እንደምንም ነገር መረዳው ነገር የለም እናምን ብሎ ነው መጀመሪያ ቆሎ ያን ነገር እኛ እርዳታ አይደለም የሚፈልገው ልጁ እንደዚህ ተዘቃይቷል ለልጁ ፍቅር ሰጠ ብላስተለሽ ያለ አልመጣም ቀረ ከዛ አሁን በቃ ምንም ለልጄ ስል ተሸነፍኩ በቃ ከዚህ በላይ ያሱን ዛሬ ተረጀው ከሱርዳት አልፈልግም በቃ አሁንም መታስተላልፊ በልክ ተሄደል ነው በቃ ልጁ ሰላም ይስጠው በቃ ፍቅር ይስጠው አው ከባለቤትሽ ጋርም በስልክ ስነጋገር ይሄን ነገር ነበርኩ ያሰመርኩኝ ስነግረው የነበረው ግዴ ለህም ምን ጠይቀ ፍቅር ነው ስንለው እኔ ብር የለኝም እኔ እንደዚህ ሆኜ አደጋ ላይ ነኝ ያለሁት አሁን የኢኮኖሚ ጉዳይ አባኮትን አቶ ጋሌ እኛ ብር አይደለም እየጠየቅን ያለ ነው አሁንም ፍቅር ስላቸው በፍጹም ምናምን ብሎ ይነበርና በዚህ አጋጣሚ ለባለታሪካችን ባለቤት ወይም ለልጁ አባት መልእክት ነው እናስተላልፈው ፍቅር ነው እየጠየቅሽ ያለሽ ፍቅር ነው ነው በቃ አሁንም ደግሞ ጠይቆ ፍቅር ነው በቃ አርዳው ይያለለው ማለት እሱም የለበትን ደረጃ አይቻለሁ ችግሩ በአሁን ሰዓት የመኪና አደጋ ደርሶበት እግሩ አደጋ ደርሶበት ቤት ነው ያለው አው እሱም ብሎኛል እኔ መስራት ብችልበት ሁኔታ ላይ አይደለም ያለሁት 1500 ብር አግኝቼ እንኳን ልከላቸዋለሁ ወይ ብሎኝ ነበርና በአሁን ሰዓት እኔ ምንም ያለሁበት ሁኔታ አይደለም ይሄ ከዚህ ከብሩ በዘለለ ግን ፍቅር ነው የምንጠይቀውና እንደው እስቲ መምህር ምህረት የልጆች አስተማሪ እንደመሆንሽ መጠን ይሄን የምታዩ ችግር እስኪ 1 2 3 ደቂቃ ላንቺ ልስጥሽና እስኪ ባክሽ ንገሪኝ የምታዩን ችግር በልጆቹ ላይ ነው እኔ ፎከስ ማርኬ ዛሬ በዚህ ፕሮግራም እንደምትቀርብ ስትነግረኝ መጣው ስለ ልጆቹ ብዬ ነው የመጣሁት ኢቭን ትልቁ ልጅ እንኳን ችግሩን ያቃል ብዙ በቃ ዱላውን ሰልችቶት ነው አይፈልግም የምትለው እንኳን በጣም ትዘም ይለኝ ነገር አለ በመመረቂያ አመቱ ላይ ለመመረቅ ያዘጋጀሁት ይያለ ተረት ልጆች ያው ህፃናት ስለሆኑ ያወራሉና በጣም ምን ያህል ልጆች ለአባታቸው ያላቸው ፍቅር ለወላጆቻቸው ሁለቱንም ማጣት አይፈልጉም እኔ ትምርት ቤት ላይ ማየው ነገር በጣም የሆነ ችግር ታላልቅ አሁን ትንሹ ልጅ ምንድነው የሚለው ትምርት ቤት ብል ያስተማርክ ይያለ ተመስጠህ ያስረዳህ ይያለ እጁን ሁለት እጁን እንደዚህ ያረግና ስቅስቅ ብሎ የሚያለቅሰው ነገር አለ ምን ሆነህ ነው ምንድነውና አይ ምንም እኔ ከነገርኩሽ ወይም ለአንዳችንም ለሁላችንም ማስተማሪ በመንገባበት ሰዓት ላይ ነው የሚለው እናቴ ትቆጣለች ትቀየመኛለች ይላል ከዛ ለምን አንናግራትም ንገረን ስል እኔ እኮ አባቴን በጣም ማርጊ ወደዋለሁ ግን እሱ እኔ በህልሜ አይዋለሁ እሱ ግን እኔን አያናገረኝ ስልክ ስደውልለት አያነሳ ችግር የለም እኔ አገናኝሃለሁ እና ትልቁ ልጅ ግን ያለኝን በዚያ አጋጣሚ ለናገር ቁጭ ብለ እንዲ ተረት እየተወራ ያለ ተረት አለና የምሰረት ንገረ ምናምን ነገር ስንለው እናትና አባት ነበሩ ሲኖሩ ሁለት ልጆች አላቸው ሲኖሩ ግን አባትየውና እናትየው ተጣሉ ልጁ መመረቂያው ደረሰ አባትየው በዛ ቀን ግን ይመጣል ወይስ አይመጣም ይሄ ተረት ሊሆን አይችልም በእውነት በቃ የልጁን ፍላጎት ነው ስለዚህ በመመረቂያ አመቱ አባቱ እንዲመጣለት ፈልጓል ያደረኩት በጣም በቃ ስልክ መደወል ነው ስልኬን ደብቄ በቃ በትምህርት ቤት በቢሮ ስልክ ምናምን በጣም ተደጋጋሚ ደወልን እግዚአብሔር ይስጥ የሆነ ሰዓት ላይ አገኘና ብቻ አነሳ ስልክ በቢሮ በኩል መመረቂያው እንደሆነ ልጁ እንዲያናገረው አደረግን ልብስ መመረቂያ ልብስ ይዞለት መጣ ልጁን ለማስደሰት ያደረግነው ነገር ነው አሁን አደጋው ከደረሰ በኋላ ነው ኖ በፊት የበፊት ታሪክ ነው መነግርህ አደጋው ከደረሰ መድረሱን ሳናቅ እኔ ሆስፒታል ሄጄ ያለ አጋጣሚ እነሱም ሆስፒታል ተገናኘን እና ምን ሆኖ ነው ምን ሆነሽ ነው እናም ብለን ተገናኘን አብረን ማለት ነው ከዛ ልጅ ምግብ አልበላ ብሎኝ በጣም ታሟል ያስላል ሰውነቱ በጣም ቀንሷል ረጅም ጊዜ ነበር እኔን ካየሁት ማለት ነው ምን ሆኖ ብዬ ስል ምን እንደሆነ አንነገረኝም እስቲ አንቺ ግቢ ብዬ ይዤ ወጣሁ ግቢ ውስጥ ምን ሆነህ ነው ብዬ ስለው በቃ አንባው ነው እርግፍ እኔ እኮ ሚስ አባቴን በጣም ነው ወድ ፈልጋለሁ ድጋሚ ነው ይሄን ነገር ያለኝ ስለዚህ ምን ትፈልጋለህ ብዬ ስለው አባቴን አስደውልሽ አገናኝ በእናቴ ስልክ ስደውል አያነሳም አለ ምን ችግር አለ ብዬ በእኔ ስልክ ደወልኩ የኔን ስልክ ስለማያውቀው መጀመሪያ ላይ ሴት ነበረች ያነሳችው ይቅርታ የተማሪን አባት ፈልጌ ነበር ብዬ ሳናግራት እሺ ይጠብቋለችኝ አገናኘችኝ ከዛ አቶ አከሌኖት ያከሌ አባት ነው ምናምን ቢሰል አይደለም ምንድነው እባክዎት ስልክ ያንሱ እኔ ስለ ልጆ ብዬ ነው ማናገሩት ሌላ ነገር ፈልጌ አይደለም በእናትየውም ስልክ ስለ ልጆቹ ማውራት ፈልጋ ለጥቅም ተፈልጎ ሳይሆን ልጆ ግን በጣም ታሙ ነው ያለው ሆስፒታል ነው ያለነው ከፈለጉ እንደዚህ የሚባል ሆስፒታል ነው አሁን መምጣትና ማየት ይችላሉ ወይም ደግሞ እርሶ ማይችሉ ከሆነ አደጋ ደርሶብኝ እኔ ሩቅ ነኝ ያለሁት እኔ ሐላፊነቱ ወስጄ ነው አምጥቼ ላሳየው ቃል ገብቼለታለሁ አባትህን እኔ ያሳይሃለሁ ብየዋለሁ
ዘጉት ስልኩን ማለት ነው። ግን ድጋሚ ደወሉና ምናልባት አሳስቧቸው ይሆናል ደገሙ ደወሉና አገናኝኝ ልጁን የት ሆስፒታል ነው ብለው ጠየቁኝ። ነገርኳቸው በር ላይ ልጅ እየጠብቁታለሁ ምናልባት እናቱ ማግኘት ካልፈለጉ እኔ ህፃኑን ልጅ እየጠብቁታለሁ ብዬ ስላቸው በቃ እሺ መጣሁ አሉና ድጋሚ ግን ደውለው በስልክ አገናኝኛሉ። ሳገናኘው ከልጃቸው ጋር አወሩ ማለት ነው። ፍጹም ደስተኛ አሁን ከዛ አሳቸውን አናግሩ ከዘጋ በኋላ ምግብ ትበላለህ ምግብ ልስጥስ አው ስጪኝ በእውነት እንዴት አድርጎ እንደ አይ በጣም ያለቀስኩት በወቅቱ አሁን ካለፈ በኋላ ስታወራ እንደቀላል ነገር ነው በወቅቱ ላይ ሆነ ስታየውና ሰማው ግን በጣም ከባድ ነገር ነበር። በጣም በብዙ ችግር እንዳሳለፉ ልጆች በጣም በብዙ ችግር ውስጥ እንደሆኑ ያውቃሉ። ፍቅር እየፈለጉ እኛን ትልቁ ልጅ ድጋሚ ያለው ነገር እኛን እግዚአብሔር ይመግበናል ይሁድ ነገር አይደለም ፍቅር እንደሚፈልጉ አታልቅሽ ለምን እናቴ ታለቅሻለሽ አይዞሽ የሆነ ሰዓት ላይ ዳቦ መግዣ ተቸግራ ያው ሰው ነን ይፈልገ መረዳዳቱ ኢትዮጵያዊ ሆነ መረዳዳቱ ቢኖርም የሆነ ጋሳለ ችግርን በደንብ ማትናገርበት ነገር ላይ አለ። ሳትናገር ወጣ ግን የሆነ ትዝ ይለኛል ዳቦ መግዣ አጣ ሳንቲ ለቃቅ ማስተጣ ልጆቿ ያያታል አልሞላላትም አንድ ዳቦም ቢሆን ልግዛበላ ስትወጣ ግን መንገድ ላይ ወደቀ 10 ብር አገኘች። ስታገኝ ብዙ ዳቦ ይዛ ስትመጣ በጣም የሆነ ያየሁት ነው ሲስቁ ሲጫወቱ ሄድኩኝ ወደ ቤት። አይሽ ሚስ እኛ ኮናታችን ታለቅሳለች ተቸገራልችን እግዚአብሔር ይሰጠናል ዳቦ መግዣ እኮ አገኘች ዳቦ መግዣ አጣ ነበር ምን አግኝተሽ ነው ብዬ ስጠይቃት 10 ብር አገኘሁ ብላ እሷን በጣም አለቀሰች። ልጆቿ ይዛ አታልቅሽ እናቴ በቃ ይሄው አግኝተሻል አሁንም በልጆቹ ላይ ይሄ የጻናውን ትመለከቻለሽ ማለት ነው። በጣም እንመለከታለን ልጆቹ የሚፈልጉት እግዚአብሔር ይመስገን የሚበሉት ነገር አልተቸገሩ የሚለብሱት ነገር አልተቸገሩ አባታቸውን ባለ ሰዓት ላይ በተቻለ ነገር ጥሩ ነገር ይኖሩ ልጆች እንደሆነ ያስታውቃሉ። የሚፈልጉት ግን ፍቅር ነው በጣም ፍቅር ይፈልጋሉ ልጆቹ ትልቁም ትንሹም በጣም እንት የሚሉት አባታችን በኖረልን አባታችን እኛኮ አናገኘው ሁሌ የሚጠይቁን ጥያቄ ለኔ ይሄንን ነው። በጣም አመሰግናለሁኝ። እስኪ ወደ ቀራው ሐሳብ እንመጣለን። በይበልጥ እንግዲህ ክፍል 2 ይኖራል የርቅማድ ሁሌ ግዜ ክፍል 2 ማክሰኞ ከ7:00 እስከ 9:00 ሰዓት ይቀጥላልና ወደ ሌላው ነጥብ እመጣለሁ ወደ ቅድስት እመጣለሁና ወደ አንቺ ሐሳብ ስመጣ አንዳንድ ነገሮች እንድታነሽልኝ ፈልጋለሁ። አሁንም የዚህ ታሪክ ባለቤት አባት ይህንን ፕሮግራም እየሰሙት እንደሆነ ተስፋ አድርጋለሁ። ይህንን ፕሮግራም ስናዘጋጅበት አንደኛው ምክንያታችን በተደጋጋሚ ስልክ ደውለው እንደ ቤተሰብ ከእናንት ከወይዘሮ ቅድስት የሚመጣውን ስልክ በተደጋጋሚ በሚደወልበት ጊዜ ለማንሳት ፈቃደኛ ባለመሆኑ ለማግኘት ፈቃደኛ ባለመሆኑ ሙሉ ታሪኩን እንዲሰሙት በትክክል እንዲሰሙት ስለተፈለገ ነው። ይህንን ፕሮግራም በክብር ስፖንሰር ያደረጉልን አጋር ድርጅቶችን ከልብ ነው የምናመሰግነው። የመጨረሻ የምታስተላልፊው መልእክት? እኔ በቃ በመጨረሻ የማስተላልፈው ለልጆቹ ፍቅር ይስጣቸው በፊቱ አልፏል አሁን ግን ልጆቻችን የኛን እንትን ይዘው እንዲያድጉ አልፈልግም የተቻለውን ያህል ቢረዳቸውና ቢያስተምራቸው ጥሩ ነው። እና እንዴ ትምህርት ቤት አለ የቤት ኪራይ አለ ብዙ ወጪዎች ናቸው ያንን ደግሞ እኔ ካቅሜ በላይ ነው እንሰራው ነው 1600 ናት ማገኘው በወር የልጆች ትምህርት ቤት ሰርቪስ አላቸው ሰርቪስ ይጠቀማሉ 800 ብር ነው ለሁለቱ የትምህርት ቤቱ በተርም ነው የሚከፈለው አሁን የትልቁ ቀንሰውልኛል እግዚአብሔር ይስጥልኝ በዚያ ጋጣሚ በጣም አመሰግናለሁ አቶ በላይ ለረዱኝ ካቴድራል ትምህርት ቤት አይዞሽ ተረጋጊና አሁን ትልቁ ነገር እንግዲህ ትግስት እዚህ ላይ የምመለከተው ነገር መመሰለሽ የልጆቹ የቀጣይ ህይወት አፎንት የትምህርት ህይወት አለ የፍቅር ህይወት አለ የኛ ማዕከል ስነልቦና ማዕከል እንደመሆኑ መጠን ይሄ ችግር በቀላሉ ይታየናል በቀላሉ ችግሩን ልትመለከቱት ያለሽ በያስባለሁኝና ችግሩ ከፍተኛ ነው ይመስለኛል አይደል? ትልቁ ነገር አባት አሁን እየተጠየቀ ያለው የገንዘብ ድጋፍ አይደለም እየተጠየቀ ያለው የርዳታ ድጋፍ አይደለም ምክንያቱም አባት ያለበት ሁኔታ አለ መሰረታዊ ነገር ነው እንዳልክ የተጠየቀው አዎ መሰረታዊ አለ ሁለተኛ ትምርታቸውን እንዲማሩ አግዝ የሚል ጥያቄ ነውና እነዚህ ሁለቱ ጥያቄዎች በጣም የድሎት ጥያቄዎች አይደሉም በቃ በጣም መሰረታዊ ጥያቄዎች ናቸው ትልቁ መመልከት ያለብን ማለት ነውና ምናልባት ማስተዋቂያ ሲል ይወራ ነበርና ትምርት ቤቷን አመስግናለች ካቴድራል ትምርት ቤትንና ያባታቸው ፍቅር እንዳለ ሆኖ ያባታቸው የመጠየቁ ነገር ደግሞ እንዳለ ሆኖ የትምርት ቤቱ ነገር ደግሞ ትምርት ቤቱ የተወሰነ ትብብር አድርጎላቸዋል ግን በቀጣይነትም አስፈላጊውን ትብብር ቢያደርግላቸው እንደው እድሉን ስለሰጠኝ ብዙ መናገር ስለማልችል እቺን መልእክት ባስተላልፍ ብዬ ነው። ካቴድራል ትምርት ቤት ለትልቁ ልጅ ቅናሽ አርጓል ግን አሁን ያለችበት ሁኔታ ትንሽ ከባድ ሁኔታ ስላለ አንዳንዴ እንዳልክ መታገዝ ያለበትን ሰው ማገዝ አለብን። ይሄ በእርግጥ የእርዳታ ፕሮግራም አይደለም ማሰባሰቢያ ፕሮግራም አይደለም የርቅ ማድግ አንዳንዴ ደግሞ ማገዝ ያለ
ያለብንን ሰዎች ብናግዛቸው ብንረዳቸው መልካም ነው ብዬ አስባለሁና ትምርት ቤታቸው ብንመጣም ቢያስተናግዱንና እንደው መነጋገር ምን ይችላልበት ሁኔታ ካለ እሷን ቅድስን ማገዝም ይችላልበት ሁኔታ ካለ ማለት ነው። ሌላው እንግዲህ በፍቅሩ ጉዳይ ያው ፍቅሩ ፍቅር ነው ቅድም በጣም ተናግሮታል። ልጆቹ ብዙ አይተዋል ከዚህ በላይ ተሸክመዋል በእናትና በአባት መካከል እንደ መልክተኛ ማድርገናቸዋል ካየ ማለት ነው እናታቸው ከሴት ጋር ነው ከወንድ ጋር ነበረች አይደለም የሚለውና ይሄንም በሰፊው ምናልባት ምን ያህል ልጆችን ይጎዳል ምን አይነት ስነ ልቦና ተጽዕኖ አለው ለትዳር ውስጥም ደግሞ ያለ መነጋገሩ በጣም ይሄ የመቀናናቱ ነገሩ አለመተማመኑ ያው ባልና ሚስት በስሜት ርቃናቸው መሆን አለባቸው ለማስባለን ሁለቱ ማለት ነውና ይሄ አለመምጣቱ ምንድነው የሚያስቸግረው የሚያስከትለው ችግር የሚለው ማክሰኞ በስፋት እናወራለን። ባለታሪካችንም የወይዘሮ ቅድስት ባለቤት የልጆቹ አባት በስልክ መስመራችን እንግዲህ እስካሁን ድረስ ምንም አይነት መልእክት አልደረሰኝም የእጅ ስልኬን ያየው ነበር ግን ተጨማሪ ሐሳብ ለመስጠት የምትፈልጉ ከሆነ አሁንም ስልክ መስመራችን ክፍት ነው አብረን መነጋገርና እነዚህ ልጆች ስነልቦናዊ ችግሮችን መፍታት እንዳለብን ይስማናል። ማለት ትምህርት ቤት ክፍያ ብለን ጫና ባናረግ አሁን የትምህርት ክፍያ አይደለም ጉዳዩም እሱ አይደለም። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።